አንደኛ ስትዘምር አውደ ምረት ላይ አገልግሎት ላይ ያለ ግጥሙን ስላወቀው ዜማውን ስለምትችለው አይደለም። መጀመሪያ መዝሙሩ አንተ ውስጥ መግባት አለበት። ተከክል አፍህ የሚናገረው ቃል፣ አፍህ የሚያወጣው ግጥም፣ አፍህ የሚያወጣው ዜማ ጆሮ ውስጥ ገብቶ የራስህን መጀመሪያ መቀየር አለበት። ስትቀይ ኪሪያላይሱን አማኑኤል ጌታ ስቶ በማርያም አደረ ቃሉን በነቢያት ቀድሞ ያናገረ ቃል በቃሉ ተናገረ። ቅሰነድነሽ በሰማየ ታየሽ ቀስተ ደመናዋ ድንግል ሆይ አንቺው ነሽ። በየገዳማቱ በየበረሃም ውስጥ ስለተሰደዱት ፍቅርን በመምረጥ የዓለም ውዳቄ ምናምን ክብርሽ ኢትዮጵያ ወይተነሽ ክብርንም ልብሽ በአዲስ ምስጋና ይሞላ ልብሽ የተወደ ያየናቸው የመጣ ይልማ አንድ መርጌታ ፀሐይ አሁን ያልካቸው ታደለ ፊታ አንዱ ደግሞ ኪነጥበብ እግዚአብሔር ፈቅዶ ደግሞ ሁሉም በህይወት አሉ። እኔም ይህንን ኢንተርቪው ዛሬ ከእናንተ ጋር የማደርገው በህይወት እያሉ ስለሆነ ደስ ይለኛል። እየኮራው ስንሄድ ለአገልግሎት እንጀራ ቀረበ። እናቶች በጣም ያሳዝነዋል። በትሪ ለምን አድርገው በቃ ይዘው መጡ ምግቡን። ኋላ ላይ ወጡን ይዘው የመጡት በፖፖ ነው። አንተ ያለህ በጣም መሰለኝ ነበር። እኔ ነኝ እንጂ ምራሱ እኔ ገጠመኝ ነው። ይሄን ሳወራ ደግሞ ማኒቲ ኬልፋሪስ ስለሆነ ኢየሱስ ክርስቶስ ወደ አደባባይ ሲሰደብ ሲከሰስ የሃዝ ሊቀ መዘምራን ይልማ በእርግጠኝነት እየሰማ ነው። ልጆቹም የወለዳቸው ልጆች እነ እግዚአብሔር ይልማ እየሰሙ ነው። እና ይህንን በህይወት እያለ ወንድማችን እነ ኪነ ጥበብ ያሳየን ውዲታዬ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን ውዲታዬ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን። Thank you.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዛብ ጻሐነ እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እንዲሁም የቋንቋይንሽ ሚዲያ ቤተሰቦች ተከታታዮች በእያላችሁበት ሰላምታዬ ይድረስ እያልኩ የዛሬው ማዕዴን ይሽላችሁ ቅርብ ያለውኝ መልካም ትላንትና እንደልደይ ሆነ ካሻገርከን ዛሬን ተቀበለ በሰላም ካልከን ስለምትታሳየን ነገንን በተስፋ ተመስገንን በል አምላክ ክብር ይስፋ። እንግዲህ አንድ ብለን ሁለት ሁለት ብለን ሶስት የቆጠርን ያለነውን ታላቁን ጾም ዛሬ ዘወረደ ቅድስት ምኩራብ ብለን ዛሬ መጻጉዕ ላይ እንገኛለን። አምላካችን እግዚአብሔር ያስጀመረንን ጾም በፍቅር በሰላም እንዲያስጨርሰን አገራችን ላይ ያለውን መከራ እንዲያነሳልን ፈቃዱ ይሁንልን። ዛሬ ወደ እንግዶች ነው የሚሄደው። የዛሬዎቹ እንግዶቼ ለየት የሚያደርጋቸው ብዙ ነገሮች አሉ። ምናልባት እንግዲህ ወደ መርሃ ግብሩ ስንገባ ታዩታላችሁ ምንድነው የሚለየው የሚለውን ሁለት የቤተክርስቲያን አገልጋዮች በተለይ ደግሞ ቤተክርስቲያን እየወለደች እያሳደገች ልጆቿን በጸግ ዛሬ እንግዲህ የተተኩ ገና ቤተክርስቲያንን በብርታት እያገለገሉ ያሉ ሁለት ወንድሞቼ ነው። እንኳን ደህና መጣችሁ። ስማችሁን አልናገረ። ውድ ቤተሰቦቼ ሰምታችኋል ብዬ ገምታለሁኝ። መዝሙሮችን ብቻ የማቀርብበት ሌላ አዲስ ቻናል ለእናንተ አዘጋጅቻለሁ። ቋንቋይነሽ የመዝሙር ብቻ ቻናል ብዬ አቅርቤላችኋለሁ። ይህንን ቻናል ሰብስክራይብ አድርጉት፣ ቤተሰብ ሁኑት። መዝሙሮቹን እዛ ታገኛላችሁ። ለምሳሌ ተመልክቷቸው። በዚህ በጾሙ እጅግ ለጆሮም ለልብም ለህሊናም የሚማርኩ የሚጥሙ መዝሙሮች ለቅቄያለሁ። ሌሎችንም ዝማሬዎች አሁን በዚህ ቻናል ላይ እየቀረቡ ነው። ገብታችሁ ሰብስክራይብ አድርጉና መዝሙሮችን ስሙ። ይሄኛው ሚዲያ ነው፣ መዝሙሩ ቻናል ደግሞ ሌላ ነው። አሁኑ ግቡና ቋንቋይነሽ የመዝሙር ቻናል ብላችሁ ሰብስክራይብ አድርጉ። እንግዲህ ቋንቋይነሽ ሚዲያ በመጀመሪያ ማን ጥሪ አድርጎ ወደዚህ ስቱዲዮ ስለጋበዘኝ ምስጋናዬን እያቀረብ ስሜንና ማንነቴን ለመግለጽ ያው ብዙ ራሴን ማስተዋወቅ አይጠበቅብኝም፣ ግን ያው ግድ ስለሆነ አይከፋምሽም መተዋወቁ። ዘማሪ ዲያቆን በኃይሉ ደረጀ ይባላለሁ። ያው ሰዎች ትንሹ ይልማ እያሉ ይጠሩኛል። ተስፋ እንዳትረስ። ከዛ ነው የተጀመረው። ትንሹ ይልማ እየተባለ ነው እንደውም በብዛት ማስታውሰው እሱ ነው። የኔ የራሴ ስም እንዳለ ሆኖ ማለት ነው። እሺ እሺ። በቅድሚያ ቋንቋይነሽ ሚዲያን ከልብ አመሰግናለሁ እዚህ እንግዳ አድርጎ ስለጋበዘን። እኔ ስሜ ዘማሪ ሚኪያስ ይባላል። ያው ልክ ወንድማችን ዘማሪ ዲያቆን በኃይሉ ትንሹ ይልማ እየተባለ እንደሚያገለግለውላ እኔም ገና አገልግሎቱ ጅማሬ ላይ ያለውም ቢሆንም በዚህ ስም ያው ብዙ ሰዎች እየተጠቀሙ ያውቁኛል። እንግዲህ እንደ እግዚአብሔር መልካም ፍቃድ ቤተክርስቲያኒቷንም አሁን እያገለገልን እንገኛለን። ትንሽ ይልማ እንግዲህ ከራሳቸው ልስማን ስሟቸው ብዬ ነው። በብዛት ሚኪ አሁን ክፍለ ሀገርም ስለነበረ በሻሸመኔ ነበረ የሚኖረው። የተወለድኩም ሰው አይ እዚሁ ነው አዲስ አበባ። እሺ። መኖሪያ ዓለም ጤና የምትባል ሀገር ሻሸመኔ ሳይሆን ዓለም ጤና ከመኪ እና ከሞጆ ማዕከል ላይ ያለች ከተማ ነች። ያው አባቴ እዛ ተወላጅ ስለነበረ በስራ ምክንያት ወደዛ ሀገር ሄደን ረጅም ጊዜ ቆይቻለሁ። በዚህ ምክንያት ብዙ አሁን ነው ወደ አገልግሎቱ ወደ እውቅናው ብዙ አብያተ ክርስቲያናትና ብዙ ምዕመናን እያወቁት የመጡት አሁን ነው። ወንድማችን ዘማሪ ዲያቆን በኃይሉ በብዛት ይታወቃል። እነዚህን ሁለት የቤተክርስቲያን አገልጋዮች የጠራሁበት ትልቁ ምክንያት ምን እንደሆነ አሁን ተረድታችኋል። እና ቤተክርስቲያን መተካካት ያለ ነው። ይዘውልን የመጡልን አባቶቻችን ይችን ንጽሕት የሆነች ተዋህዶ እምነት ለእኛ አመጡልን። እኛ ደግሞ እነሱ በሄዱባት እየሄድን እኛም ይዘናት እየቀጠን እኛ ላይ አትቆምም ደግሞ ከእኛ በታች ሁሉ አሁን ልጆቻችን አሁን ያለው ትውልድ ደግሞ እንዲሁ እግዚአብሔር እንደፈቀደልን ከነ ሙሉ ክብሯ ደግሞ አስረክበን የምንሄድበት መንገድ ነች ቅድስት ቤተክርስቲያን። እና ቅድም የተጠራው በሁለቱም ወንድማችን ሊቀ መዘምራን ይልማ ኃይሉ ቀደም ካሉት ዘማሪያን በተለይ ህዝቡ
በሚፈልገው በዚህ በአማርኛ ዝማሬ ለቤተ ክርስቲያን ትልቅ ሚና ትልቅ ድርሻ ትልቅ አሻራ ያስቀመጠ አሁንም በህይወት ያለ ወንድማችን የምንሳሳለት እንደውም የአብራኩ ፍሬዎች እየዘመሩ አሁን በሰሜን አሜሪካ በዛው ባሉበት በእንግሊዘኛ ቋንቋ የሱን ዝማሬዎች እየዘመሩ እግዚአብሔር ይልማ አይቻለሁኝ ዩቲዩብ ላይና እኛ ደግሞ የመንፈስ በመንፈስ እነዛ ይወለዳቸው በስጋ ይወለዳቸው እኛ ደግሞ እኔንም ጨምር ዘማሪ ዲያቆን ባህሉ እንዴት ነው የት ነው ተወልደህ አድገ ቤተክርስቲያን ተወልደህ ጎንደር ነው ጎንደር ከተማ ፋሲለደስ እና ከዛ በኋላ በዛው መንበረ መንግስት መድኃኔዓለም ቤተክርስቲያን አድግ ያለው እድሜ የ7 አመት ልጅ ሲሆን 7 ሞስ ወደ 6 አመት ስንሆን ደግሞ ከዛ ወጣን ወደ 40 ምንጭ ከተማ እዛ ወደዛም ደግሞ በስራ ምክንያት አባቴ ዘውር ሲያደርግ እንደገና ደግሞ ከዛ ደግሞ ተመለሰን ወደ አዲስ አበባ መጣናል ከአዲስ አበባ እኔም ደግሞ ተመልሼ ወደ ነገሌ ወራና የሚባልበት ቦታ እዛም ደግሞ አክስት ነበረችኝ እሷ ጋር ለትምህርት ሄጄ እሷም ጋር ትምህርት ተምሬ ያለው እዛም ኖሬ ያለው እና ሁሉም በሁሉም ቦታ ያው እንደ እግዚአብሔር ፍቃድ አገልግሎቴን በሁሉም ቦታ አገልግያለሁ በአርባ ምንጭ በጎንደር በወራና እንግዲህ ወደዚህ ወደ አዲስ አበባ ስመጣ በልደታ ቅድስት ልደታ ለማርያም እዛ ነው መነሻዬ ይመን ያገልግሎት መነሻዬ ደግሞ በአዲስ አበባ ቅድስት ልደታ እኔ ያው ተወልጄ ያደኩት እዚሁ አዲስ አበባ ነው ሙሉ እድገት ደግሞ ወደዛ የመጣሁበት ደግሞ ወደ ዓለም ጤና የምትባል ቅድም እንዳልኩ አሁን ልዩ ሶማ ተቀይሮ ቦቴ ሆኗል እና ወደዛ አካባቢ ነው ያለሁት አገልግሎት የጀመርኩበት ቦታ አሚን ክርስትና የተነሳሁበት ቦታ ቅዱስ ቁልቢ ገብርኤል ነው የቁልቢ ገብርኤል ልጅ ነኝ ቤተሰቦቼም የገብርኤል ወዳጆች ናቸው በስለት ነው የተወለደው የመጀመሪያ ልጅ ነኝ ያው በስለት ሆና አይሆነ ካነገሩ አልነገሩኝም ግን ስለዚህ የስለት ልጅ ተወን ደሞ ዛው ጥለው ነው ልጅ እዛ ነው ፈዘው ቁልቢ ገብርኤል ስለት ክርስትና ያው አባቴም የገብርኤል ጽዋ ስለሚጠጣ እዛ ነው ክርስትና ሄጄ ተነሳሁትኝና ከዛ በኋላ ያው የሥራም የፈያ አባቴ ተወልደ ሀገር እዛ ስለሆነ ዓለም ጤና በሥራ ምክንያት ወደዛ ሄድን ያው አገልግሎት የጀመርኩትኝ የልጅነቴን አገልግሎት የጀመርኩት መዝሙር የሰማሁበት መዝሙር እየሰማሁ ደግሞ አፍ የፈታሁበትኝ ፈረንሳይ ነው ፈረንሳይ ለጋ ሲሆን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አዎ የአዲስ አበባ ፈረንሳይ እና እዛ ነበርኩኝ ተወልጄም እዛ ተወልድ ቦታዬም እዛው ነው የፈረንሳይ ለጋ ሲሆን ልጅ ነኝ የመጀመሪያ ያገለገልኩበት ደብር ጎፋ ገብርኤል ነው አዲስ አበባ ውስጥ አውደ ምረት ላይ ወጣሁት በቃ ጎፋ ገብርኤል እና መጋቢ አዲስ ሰለሞን ጽጌ ናቸው አገልግል ብለው ጋብዘውኝ እዛ አገልግዬ ከዛ በኋላ ያገልግሉት መስመሬን በዛ መንገድ ሄደ ብዙ አገልግሎቶች ጥሩ ሆነውልኝ ያው ከእግዚአብሔር ፈቃድ ጋር ከእግዚአብሔር ቸርነት ጋር እስካሁን አለሁ ቤተክርስቲያን ላይ እግዚአብሔር ይስጥልኝ እስኪ አሁን በጉጉት እየጠበቁ ነው ተመልካቾችና ድምጻቸው መቼ ነው ምን ሰማው ይያሉ ነውና እስኪ ከባያን ጀምር እስኪ አንድ ዝማሬ ያው ከወንድማችን ከነቀ መዘምራን ይልማ ያው እንግዲህ ነገሩ ባለለም ከሱ ነው ባክረኝ ነው ያው ብዙ ጊዜ ሰዎች ትንሽ ምንድነው እንደ ሐሳብ ለማቅረብ ያክል የድምጽ መወራረስን ብቻ ሰዎች ሊመለከቱ ይችላሉ መመናን እንደዛ የድምጽ መመሳሰልን ብቻ ለሞስ ሊመለከቱ ሊያዩት ይችላል ያው ከልማኔ ብዙ ነገር ሞስጫለሁ ብዙ ነገር ተምር ያለው የድምጹ ነገር የእግዚአብሔር ስጦታ ነው ነው ማለት ነገር ስለሌለ ማለት ነው ነገር ግን በውስጥ ያሳደረው መንፈሳዊነት በጣም እንዲኖር የመናገር አልችልም እንደሚመስለኝ በህይወት የኖረ የሚያገለግል ሰው ስለሆነ ይመስለኛል ለኔ እንደዛ አይነት ሰው በመሆኑ ነው ነገሮቹ በእንደዛ አይነት መንገድ እንዲቀጥሉ እግዚአብሔር ለሱም ያደረገው ለኛም ደግሞ የሱን አራያ ተከትለን እንድንሄድ መንገድ የከፈተው ይሄ አስባለሁና እኔ መዝሙርም ሲጀምር የኢልማን ድምጽ ለማስመሰል ብዬ አልተነሳሁም በመጀመሪያ ደረጃ ከመሰረቱ እንደውም ብዙ ጊዜ አንዳንድ ቦታ ተናግሬ ያለው ወንድማችን ነፍሱን ይማረው ዘማሪ ተስፋዬ ሄዶ ከኢልማ ጋር ያስተዋወቀኝ የኢልማን መዝሙር ያስተዋወቀኝ ዘማሪ ተስፋዬ ሄዶ ነው ለኔ ዘኢልማ ወሽት ምንም ማለት ያገኘውሱን ነው ተስፋዬ ሄዶ ነው
የት እዛ ጎንደር ይመጣ ነበር? አዎ ተስፋዬ እዶን ነው ያገኘሁት። እዛሱ እኔ እሱ መዝሙር ዘመር ነበር። ተስፋዬ እዶ አሁን በተለይ አሁን አካባቢ ያለው ትውልድ ትንሽ ላያውቀው ይችላል እየገመታለሁና እስኪ እንደው በዝማሬው እስኪ መጀመሪያ ከኤልማ በፊት እንግዲያውስ የምታውቀውም ተስፋዬ ስለሆነ ከኤልማ በፊት እስኪ ተስፋዬ ማለት ይሄ ነው እስኪ በዝማሬው። አዎ ተስፋዬ በጣም በተመስጦ የሚዘምር አገልጋይ ነው። ያለቀሰ የሚዘምር አገልጋይ ነው። ክራሪዞ የመጣ እንደውም ገዳም የመጣ እናቶች መነኮሳትን ሁሉ አባቶች በጣም ያጽናናቸው ነበርና ለምሳሌ ከሱ መዝሙሮች በጣም ወደው አንድ መዝሙር አለ እስቲ እሱም በደንብ ነው። አትተወኝ አትጣለኝ ወድቅ ያለውና ጌታ ሆይ አንሳኝ ወድቅ ያለውና ጌታ ሆይ አንሳኝ ቸሩ መዳኒቴ ያላዛር ቤት ራት የኖሮዬ መድን የህይወቴ መብራት አትተወኝ አትጣለኝ ወድቅ ያለውና ጌታ ሆይ አንሳኝ ወድቅ ያለውና ጌታ ሆይ አንሳኝ ትምክህቴ መድኃኒቴ አንቺው ነሽ እመብርሃን ምርኩዛችን ሸክም የከበደኝ ደካማ ነኝ እኔ ረዳትም የለኝ ቆሜልኝ ከጎኔ በጣም አመሰግናለሁ። እንግዲህ ወንድማችን በሌላ መርሃ ግብርም ስሙን አንስቼዋለሁ ዘማሪ ተስፋዬ እዶ። አሁን እንዳለው መጣያየቅ ልክ ነው። አሁን ታምኔ በጣም ሁሉ ሰው በጸሎትም በገንዘብም ህክምና እንዳገኘ አድርጎ ከዳንኩ ባልድንም ያለው መጣያየቅ ጥሩ በነበረበት አሁን ባለው ሰዓት እንደዛ ሳንጠይቀውና መጀመሪያ የዘመርኩት ከኤልማ መዝሙሮች ማስታውሰው ማኔቴቄል ፋሪስ የሚለው መዝሙር ነው። እግዚአብሔር መዘነ እግዚአብሔር ለካ የሚለው ቃል ተገኘ የሚለው እሱ መዝሙር በጣም ሰማው ነበርና ማኔቴቄል ፋሪስ የሰዎች መሰረት እዩት ሲገረሰስ በጣም ግሩም መዝሙር ዘመረው ነበረ። ሚኪስ እንዴት ነው ዝማሬዎችን ስትጀምር በኤልማ ነው የጀመርከው? ዝማሬዎችን ስትጀምር አው በኤልማ ነው የጀመርኩትኝ። በነገራችን ላይ በጣም ደግሞ የበለጠ ትኩረት እንዳደርገው ማለት ዝማሬዎቹ ላይ አብዛኞቹ የኤልማ መዝሙሮች ህይወትን የሚዳስሱ የሰውን ህይወት በደንብ የሚጎበኙ ናቸው። ልክ እንደ ከንቱ ነኝ በሰው ዘንድ አሉ በጣም ብዙ መዝሙሮች አልፈርድም እኔ እነዚህ መዝሙሮች አሉና አንዴ ዛሬ 8-9 ዓመት አካባቢ ነው ያው እኔ ቅርብ ጊዜ ነው አገልግሎት የጀመርኩትኝ በጣም ቅርብ ጊዜ አጭር ማለት ይቻላል እና ዘማሪ ባይሉኛ ደብር መጥቶ ሲዘምሩ በደንብ ሰማሁትኝ። አይቆይ በፊትም ሰማዋለሁ ይሄ ነገርማ የበለጠ እንትን ማለት አለብኝ ብዬ በነገራችን ላይ በጣም ላመንኩበት ነገር እሞታለሁ አለቅም ያ ነገር እንትን ካላለልኝ መዝሙር ራሱ ብዙ ጊዜ ይገረማሉ አጠገቤ ላይ ያሉ ጓደኞቼ ምናምን አይውና 2-3 ጊዜያቸው ወረቀት አስቀምጬ ነው በቃሌ የምዘምረው እና ያን ነገር የበለጠ እንትን እንድለው እንድዘምረው በቃ ሞር ውስጤ ላይ እንዲያድር አደረገው። ያው ድምጹ እንዳለው ነው ማለት ነው
እንግዲህ ከፈጣሪ ጋር ደግሞ ያው አገልግሎት ላይ እነዚህ የሱን መዝሙሮች በመዘምራቸው ሰዓት አንዳንድ ጊዜማ ግራ ይገባያል። እየወጡ የሆኑ ሰዎች ይመጡና ትልልቅ ሰዎች ናቸው እንደገጠመኝም ነው ያንተ መዝሙር እኮ በፊት በማቀው በተለይ እቺ ምትለዋ መዝሙር እቺ ምትለዋ መዝሙር ነው ይጠሩልኛል። እሺ በቃ ሌላ ምን ላለ አንዳንድ ጊዜ በጣም ጥሩ ሰው ነው ያለው ማለት እሺ ላቸውና ያው እሱ እኮ ዘማሪ ኢልማይሉ ይባላሉ ሊቀ መዘምራን ኢልማይሉ ይባላሉ ሞር ከዛ ቀጥሎ ደግሞ ኢልማ አገኘሁትኝ እዚሁ ቅድስት ስላሴ ባንድ ወቅት መጥቶ እና ሰው በቃ በጣም ስለምወደው ዘማሪዎቹን ከቡልቡላ እዚ መጣውኝና ጉባኤውን ታደምኩኝ። ጉባኤውን ታድሜ ነግረውታል እነ ሳምሶን ደግልኝ እነ ፍሬዘር ዘማሪ ፍሬዘር ዘምሩና ነገራሉን አንድ ላይ ወተናው ደምረት ላይ እኔ መጀመሪያ ዘመርኩኝና ከዛ ደሙና ፍሎታርቶኝ አንድ መዝሙር ለሁለት እየተቀያየረን ስንኝ ዘመርን ምን የሚለው ሰላም ለኪ የሚለው አንዱን አዝማችሱ አንዱን አዝማችን እየቀያየረን ዘምረን አገልግለን ወረድን። በጣም አበረታታኝ በጣም አፕሪሼት አድርጌ አዎ በቃ በጣም ማለት የሰው ከትትናው ጋር ደስ የሚል አገልጋይ ነው። በቃ ደስ ይላል መዝሙሩ ብቻ አይደለም መጀመሪያ ጊዜ እንደው እሱን በአካል አግኝተው እንዲህ ማውራት ከሱ ጋር ስታወራ ምን ተሰማ? እኔ በጣም ደስ ብሎኛል እነት ለመናገር። አሁን ምን እግዚአብሔር ነው ጸጋ የሚሰጠው ሁሉም አንድ አይነት ቢሆን ሁሉንም የእግዚአብሔር ስራ ነው። ግን እኔ በቃ በጣም በጣም ነው በጣም እነት ለመናገር ደስ ብሎኛል። በጣም እንዲህ ሁሉም ሰው የራሱ የሆነ ሮል ሞዴል አለው ለኔ እሱ ነው እና በቃ የመከሩኝ መከሮችም ያለው ነገር እዛ ጋር ብዙ ጊዜ አንዳንዴ ጥሩ ፊድባክ የማይሰማቸው ሰዎች ደግሞ ሊኖሩ ይችላሉ። እነዛ አይነት ነገር አላገኘውበትምና ሳይሆን በቃ በጣም ደስ ብሎኝ ከዛ ደግሞ አብረን አገልግላችን ደግሞ የበለጠ ሞር ደስ አለኝ። ያው እንግዲህ ጾሙም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የሰቀለበትን ዕለት የምናስብባትም ወራቶች ናቸው እነዚህ። ከነሱ ተፋቱስ እንደነ ወሰተን እንጂ ተፋቱስ እንደነ አለት ያሰማል ዝማሬ መላእክት ያሰማል ምን አለ በቃ እንደዚህ አብረን ብቻን ሲዘምር ሰምቷል ደስ አዎ ምን ይዘምር የዛን ሰዓት መዘንጋት ባለበት ለማረኝ የሚለውን መዝሙር ዘመርኩኝና ከዛን በኋላ ያው ፕሮግራሙ ረጅም ሰፋ ያለ ፕሮግራም ስለነበረ እኔ ሊያውም እንደውም ከ ለማኑ ጋር ነበር ቁጭ አልኩት። ከዛ ነው ተጠርቼ ተነስቼ የዘመርኩትኝና መልሼ ወደ ቦታዬ ቁጭ አልሁኝ። ከዛ ከእሱ እየዘመረ እና ብሎ ከህዝቡ መሃል ጠራኝና ነጠላይ እንደ ብሽር ግሜ መጥቼ ዘመርኩ። በጣም በርታ አገልግሎት ብዙ አይነት ፈተናዎች እንዳሉ እነዛን ፈተናዎች ማሸነፍ እንዳለብን ከዛ ባሻገር ደግሞ በቃ አገልግሎቱን በደንብ እንደወደው እና በጣም ጥሩ ጊዜ ነበር ያሳለፍነው። ዘማሪ ዳቆም ባህሉ መዝሙሮች አሉ። አዎ እስከ ስንት እንግዲህ በቁጥር ደረጃ ሁለት ናቸው ሲጠቃለሉ። ግን ያው እነዚህ መጀመሪያ በኮሌክሽን የዘመርኳቸው በጣም ብዙ ናቸው። በኮሌክሽን አዎ መጀመሪያ ነው ማለት ነው። በጣም አዎ ዩቲዩብ ላይ በዚህ ወቅት የሚሰማ አዎ ሰዎች እንደውም የኢልማ መዝሙር ብለው ለቀውት የኢልማ መዝሙር ብለው እኔ ራሱ ገጥሞኛል። አንዴ ወደ የት ነው ዱባይ ሄጄ ይሄንን መዝሙር ቀርጸው ይሸጡታል በሲዲ እና ቀርጸው ይሸጡት እና በኋላ ላይ ይሄን መዝሙር ሰማው ይሉኛል። እስቲ ይሄን መዝሙር ዘምርልን አሁን ነው ሲሉኝ የማን መዝሙር የኢልማ መዝሙር የትስ ምን የሚለው ስናቸው ከያለ ሲሉኝ የኔን መዝሙር አይ ያው መዝሙር በርግጥ የኔ የገሪ አይባልም የእግዚአብሔር መዝሙር ነው ሁሉ ምስጋና ነው። ግን ያው የሰራው ሰው ያመጣው እንትን ማለት ስላለበት እንግዲህ ያ የሰራው ሰው በሰራው ስራ መመስገን አለበትና ያን ለማንሳት ነው። ኋላ ላይ እንዴ ይሄን መዝሙር እኮ በቪሲዲ እኮ ተቀርጿል አታውቁትም እንዴ አልኩኝ። ቪሲዲ እኛ ያው እዚህ እንትን ይያል አሁን እንደዚህ ያደረግነው እንትን ይያል ነው ያባዛ ለሰው እንሰጣለን። እና በኋላ ላይ እንዴት እንደዚህ ይሆናል እስቲ መጀመሪያ ክሊፑን ይውት እንጂ አልኳቸው። አለው አው ሳሳያቸው መስሎ የኔን ነው የሚያሳየው
መዝሙሩን እነሱ የሸጡት ያተሙት እንትን ይያል ኛኮለ ዘመናት ይሄንን መዝሙርኮ እንት ምን ያላዩት ስንጠቀም ዙሮ አዎ እሱ አለመሆኑ አዎ እና በቃ ይልማ ነው ይያል ነው እዛ ደግሞ በብዛት ምንድነው ያው ያለው ነገር መስሉን እዚህ ሀገር ቤት ሆነ ሰርተው በወቅቱ በሄድኩበት ሰዓት እዚህ ተሰርቶ የሚወጣ ስለሆነ ተደራሽነቱ ይሄን ያል ነበር ለዩቲዩብ እናምን ማለት ነው ገና ብዙም ይሄን ያል የተፋፋመ አልነበረ እና እንትኑን ኦዲዮን ወስደው ያተሙት ይሸጡ ነበር እና ለዘመናት ሲሸጡ ኮኖረና ሊልማ ነው ይያልነ ዘያኔ ነው መዝሙር ነው ይሄው እንዴ ማለት ነው አላ ላይ ግን ተመስገናል በቃ ይቅርታ ጠይቀው ምን ብለው አው በጣም ሙዶ ዘማሪ አው ሙዶ ዘማሪ ጥሩ ነው ያው አንዱ ባንዱ ነው እኔ አሁን ይልማን ስዘምር እኔው ራሴ እየዘመርኩ ነው ይልማን መዝሙር ይልማንም ድምጽ ደግሞ በካሴት ሲሰሙ አንዳንድ ሰዎች ይገጥመኛል እንደዚህ አይነት ነገሮች ያንተ መዝሙር እየሰማን ነበር ይሉኛል ድምጽን መድረክ ላይ ስለሰሙ ማለት ነው እንደያን ነገሮች አሉ አውደ ምረት ላይ እኔን ድምጽ ይሰሙና ካሴቱን ሲሰሙ ወይ የዛሬጅ መዝሙር ይላሉ ይልማን መዝሙር ይልማ ደግሞ የዘመረውን እንደዚህ ደግሞ ነው የሰዘምር እንደ ይልማ መጣ የሚሉ ሰዎች ደግሞ አሉ የተለያየ ነው እንትኑ እና ግን ደስ ይላል በቃ ዋናው ነገር ብዙም ጊዜ ኦርቶዶክሳዊ የሆነው ነገር የቤተክርስቲያን የሆነው ነገር ከመፈለግ የተነሳ ይመስለኛል ብዙ ሰዎች ለይልማም ያላቸው ፊሊንግ እየጨመረ የመጣው የቤተክርስቲያንን ድምጽ በዝማሬው በማስተዋወቁ የተነሳ ስለሆነ በዛ መታወቁ ለኔ በጣም ደስ ይለኛል በዛና ያቺ ክራላይሶ ምራን እስኪ እንስማት ክራላይሶ ኪራላይሶ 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 ኪራላይሶን አማኑኤል ጌታ ኪራላይሶን ኪራላይሶን በጥፊ ተመታ ኪራላይሶን ኪራላይሶን አዳምን ሊፈውስ ኪራላይሶን ኪራላይሶን ቆመ ከጲላጦስ ኪራላይሶን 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 አሁንም ከዚህ በላይ እንግዲህ እግዚአብሔር ጸጋውን ያብዛልን ነው የሚባለው እንግዲህ ያምን ይባላል ይሄ መዝሙር ከሌሎች ዘማሪያን ጋር የወጣ መዝሙር ነው እንግዲህ ከዛሬ ጀምሮ አሁን ራሱ ለካ እሱ ነው እንደሚሉ በጣም ብዙ ሰዎች እንደሚያዩ እንደሚለዩት በርግጠኝነት ነው ምንናገረው ግን ሁለት የመዝሙር ስራዎች አሉ። እንደኖርህ ራስህ አይታወቅ። ካንተ ነው ወይስ ደግሞ በቃ የሁለታችሁ ድምጽ አንድ መሆን ነው? አንተ እየወጣህ ዘምረው እኔ እንደዛ አይነት አስተያየት ስላለኝ ይሄ አንተ ጥያቄ ብቻ አይደለም የብዙ ሰዎች ጥያቄ ነው። ምክንያቱም ችግሩ ከኔ ነው። ምንድነው? በአገልግሎት በጣም አገልግሎት ላይ ሶታ ለቤተክርስቲያን አገልግሎቶች ብዙም ጊዜ መምህራን ከሚያስተምሩት ትምህርት ጋር አብሮ የሚሄድ መዝሙሮች ይፈልጋለሁ። በተደጋጋሚ ያንን የልማ ዘምሮ ታገኛለሁ ስፈልግ በርሱ የሚሆን ነገርና ያ ነገር ያን በየተከተኩ በየርኩ ቁጥር በኔ ላይ ተጽዕኖ አሳደረብኝ። እና እንደገና ደግሞ የሆነ የልማ በልማ መዝሙር የመመሰጥ በተመስጦ የመወሰድ አንዳንዴ መንገድ ላይ ሁሉ ብቻ ይዘን እየዘመርኩት ይላል ውስጤ ስለሚቀር እና የኔ መዝሙሮች ውስጤ ሳይኖሩ ቀርተው ሳይሆን የራሴን ትቼ ወደሱ እንዳደላ ያደረገኝ መጀመሪያ የተነሳውበት ነገር ይመስለኛልና ዞሮ ዞሮ ግን አሁን ምንድነው አሁን መድረክ ላይ ያስተዋወቁ የኔን መዝሙሮች አብሬ ጎን ለጎን እየዘመርኩ መጣለው ግን ዞሮ ዞሮ እሱ ነው ስዘምር ይልማ ነው የሚለኝ ሰው ያ የራሴን ነው ስዘምር
ይልማኑ አዎ የራስን መዝሙር ዘምር እንጂ ይለኛል ሰው እሱን ዘምር ይልማን አይደለም የራስን ወይ አዎ እና በርግጥ ምንድነው የራሴ የሆነ የድምጽ ቶን አለ ይታወቃል የራሴ የሆነ የድምጽ ቶን ከይልማ ጋር ቢመሳሰል ወደኔ አምጥቼው ስዘምረው ታውቀዋለህ ይታወቃል ያለምን ምድን ይጠይቃል በቶሎ የተቃኘውበት መንገድ ይልማ መዝሙር ስለሆነ ከነዚያን ነገሮች ሳለቅ ራሴን ደሞ ፈልጌ የማግኘቱ ነገር አሁን ላድርጌ አሁን ደሞ አዲስ ዝማሬዎች ሰርቻለሁ እንግዲህ እግዚአብሔር ፈቅዶ እግዚአብሔር ቅዱስ ፈቃድ ቢሆን በ2015 አዲስ ይሰራባቸው ከራሴ ጋር እኔ ሆነኛል እያሰባቸው መዝሙሮች አዘጋጅቻለሁ እግዚአብሔር ከፈቀደ እነሱንም ባውለ ምረት እየዘመርኩ እንተናል ነው ማለት እሺ እመለሳለሁ አንተ ጋር ሚኪ ለመጀመሪያ ጊዜ አውደ ምረት ላይ ስትቆም የዘመርከው ዝማሬ የይልማ ነው ወይስ ሌላ ነው የይልማ እኔ አሁን ብዙ ጊዜ ባይሉ ጋር እንገናኛለን ብዙ በቃ ድምጹን አውቀዋለሁ ያው የይልማን ቢመስልም አውቀዋለሁ ለምጄዋለሁና ያንተ ሰሰማው እንግዲህ አጋጥሞኝ ማውቀም ተከታተል አብረን ዘምረን አናውቅም እናውቃለን አገልግሎት ነው ካለ አገልግሎት አዎ አገልግሎት አዎ ግን አለመርኩትም ድምጽህንና ለከን እንዴ ሰዘመር አላየኝም አ ድንግጥ ነው ያልኩት ድምጽህ አሁን ሰሰማው እና አውቆ ነው እሱ ለማስመሰል ነው ወይስ እንዴ ሌላ ዘምሮ እንዴ ሊየው አልኩኝና አስብ እስኪ ሌላ ዘምሮ የሌላ ሰው ማለት አ የሌላ ሰው መዝሙር ዘምረህ ልይ አዛ መጀመሪያ አውደ ምረት ላይ ስትቆም የዘመርከው የኢልማን መዝሙር ዘምርልኛል እሺ ከይቅርታ ጋር ግን አንዳንድ ጊዜ የኢልማን መዝሙር ብቻ ማለት የኢልማን ብቻ መዝሙር አሁን ላይ በተለይ ደግሞ ሞራ አሁን ላይ የኢልማን ብቻ አይደለም የምዘምረው ነው እሱ ልክ አዎ በተለይ ለጣላቸው መዝሙሮች በጣም አመወደው አባት አለ አሁን መርጌታ ጻሃይ እሺ የሳቸውን ስዘምረው አንዳንድ ወዙ ደግሞ ሞር ከሳቸው ጋር ይገናኛል ያንዳንድ የኢልማ መዝሙሮች አዎ ይገናኛሉ አዎ የሳቸው እንደው ወይም የሳቸው ወይ ደግሞ ብቻ እንደከታችሁ ፍቀድልኝና አዎ አሁን እንግዲህ በጣም የኛ ይፊት ያያየናቸው እንደ እንትን እንደ ኢላማ ያያየናቸው የመጣ ኢልማ አንድ መርጌታ ጻሃይ አሁን ያልካቸው አዎ ታድለ ፊታ አንዱ ደግሞ ኪነጥበብ እግዚአብሔር ፈቅዶ ደግሞ ሁሉም በህይወት አሉ እኔም ይሄንን ኢንተርቪው ዛሬ ከእናንተ ጋር ማደርገው በህይወት ይያሉ ስለሆነ ደስ ይለኛል እየቆራው እዚህ ጋር አሁን ይልማን እናስቀምጣው ከዛ እዚህ ጋር አለው ከዛ እሱ አለ አመጣጣችንም እንደዚህ ነው ለክ ነው ከይልማ ማለት ነው እኔ ያው ከይልማ እሱን አብነት አድርጌ የዝማሪዎቹ ማለት ነው ለዚህ አውደ ምረት ዝማሪዎቹ በውስጥ በድቆና የጀመርነው እንዳለ ሆኖ ያው ደምረቱን ዝማሪና እነዚህ ሰንበት ትምህርት ቤቱን ዝማሪ ደግሞ አብነት ያደረግናቸው ይልማን አደረኩ እንዴ መጣው ከዛ ደግሞ አሁን ከኔ ደግሞ በኋላ መቼም አትቀርመኝም ባገልግል ከዛ ደግሞ ካንተ ደግሞ ወራንተ ወረድ ይያለ እንዴ ይያለ ትውልድ ቅብብሎሽ ነው ተበቃል አዎ ስለዚህ እስኪ የኪነ ጥበብ እንደው የኪነ ጥበብ ለስማ አዎ መቤታችን ላንቺ ሰላምታ ይገባሻል መቤታችን ላንቺ ሰላምታ ይገባሻል ከሴቶች ሁሉ ከሴቶች ሁሉ ከሴቶች ሁሉ ተመርጥሻል ያረጋጓት የሰማይ መላእክት ያረጋጓት የሰማይ መላእክት ቤተ መቅደስ ኖረች ቤተ እመቤታችን ላንቺ ሰላምታ ይገባሻል መቤታችን ላንቺ ሰላምታ ይገባሻል ከሴቶች ሁሉ ከሴቶች ሁሉ ከሴቶች ሁሉ ተመርጠሻል የሚገርም ተሰጥቶ ነው እውነት እኔ አሁን
የኪነ ጥበብ ነበር ያልኩት ይልማ ቆሞ የኪነ ጥበብ መዝሙር ሲዘምር ነው የሰማሁትና ለሁለታችሁ ለሶስታችሁም ቃሪፍ ያሰማል። ላንተ ለሚኪ ለወንድማችን ሊቀመዘምራን ይልማ ባንተ ውስጥ ስለሰማ የዝማሬው ባለቤት ደግሞ ሊቀመዘምራን ኪነ ጥበብ ቃሪፍ ያሰማል። አሜን። እንግዲህ ምን እንደሚሉ ደግሞ አድማጮቻችን እናያቸዋለን። እግዚአብሔር ያብዛላችሁ ጸጋችሁ ብላችሁ ፈልጌ እኔ አሁን ስነሳ በይልማ ዝማሬ ነው እኔም ወደ ዝማሬው ዓለም ስመጣ በይልማ ነው የመጣሁት እና አሁን ሌላ ሰው ሲጠይቀኝ ይሻለኛል መናገር ይሻለኛል እና ብዙ ነገር አለ እኔ በኔ ውስጥ ማለት ግን አሁን ኪነ ጥበብን ዘምር ብትለኝ በይልማ ሁኜ አልዘምርም። ወደ በኃይሉም ብመጣ እንደዚህ እሺ። ስለዚህ እንዲህ ከሆነ አሁን ወደ ዋናው ልምጣና እስኪ አሁን የራሱ እንዴት እንደጀመርከው የመጀመሪያ ዝማሬህን አሰማ። የራሱ ሊቀ መዘምራን ይልማ። እሺ ያው የሱን ዝማሬ ዘመርኩትኝ እንዳልኩ ቀደም በቤተክርስቲያን ውስጥ ሆነን በሰንበት ትምህርት ቤት ውስጥ ልዩ የሆኑ ልጆችን ለማውጣት የሚያደርጉት ጥረት ነበረ ትምህርት ክፍሉና ያቺ ቀን የዘመርኳትን መዝሙር የመጀመሪያ ጊዜ ማይክ ይዤ የዘመርኳት መዝሙር በየገዳማቱ ነች። በየገዳማቱ በየበረሃውስ ስለተሰደዱት ፍቅርን በመምረጥ የዓለም ወዳጅ ምናምንት ሆነው ስለ ፍቅር ሲሉ ክብራችውን ትተው እግዚአብሔር ወይ ማረን አምላካችን ማረን ሕያዋን በሆኑት እስከ ዘለዓለም ከኢየሱስ ጋር ሞተው በመስቀል ዓለም ዓለምን አብሮቷን ትተው በመነኑት አምላክ ራራልን አጭክን በእውነት አምላክ ራራልን አጭክን በእውነት በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ወዳቄ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ወይ ማረን አምላካችን ማረን ኢየሱስ ወይ ማረን እግዚአብሔር ወይ ማረን። እንግዲህ መዝሙሮችን በማቋረጣችን ይቅርታ እንጠይቃለን። ያው ትረዳላችሁ ብለን እንገምታለን። መዝሙሮችን እየጨረስናቸው ከሄድን ሰዓት ስለማይበቃን ይሄ እናንተም እግዚአብሔርም ይቅር ይለናል ዘማሪውም ይቅር ይለናል ብለን ተስፋ እናደርጋለን። ግን ዘምራ ሲጨርስ ምንድን ነው የሚሉክ ሰዎች የጠሩ የጋበዙ? በአገልግሎት ላይ እንደገና ይህንን ዝማሬ ሲዘምር በነበረው ሰዓት ላይ ሁለት አይነት እንትን አይቻለሁ። አንዴ ልክ እዛ ሰንበት ትምህርት ቤት እያገለገልኩኝ ይህን መዝሙር እየዘመርኩኝ ሰንበት ተማሪዎች ተሰብስበው ወረብ እያጠኑ ነው ክብረ በዓላት አስጠኙም ትተው አስተማሪ የሚያስተምራቸውን ሁሉ ግን ብለው ወደ እንትኑ ወደ አውደ ምረቱ እየሮጡ መጡ። ሌላ ዘማሪ መስማቸው ከዛ አው ሲያዩኝ እኔ ነኝ። በዛ ላይ ደግሞ የሚገርመው አሁን እኔ ከሶስት አመት በኋላ ከአራት አመት በኋላ ያለው እንትን ነው ፊዚካሊ እንደዚህ ጀምረው በጣም ከሚባሉ በላይ በጣም ቀጭን ነበርኩኝ። ከዛ ድምፁም አንድ ቀን የሚወጣ አይመስላቸውም። ግራ ገብቷቸው አዩኛ በቃ ግራ ተጋቡ። እነዛ ሁለተኛ ደግሞ እንዲህ በአገልግሎት ኢቨን የይልማ ወንድም ፍሳይ የሚባል ቦሌ መድኃኒዓለም አገልግዬ ስወርድ እንዲሁም በዛ ጉባኤ ላይም ታድሞ ነበር በካርቦን ነው እንደገለበጠ አለኝ። እና ብዙ ሰዎች ደግሞ ይልማ መጣም ብለው እንዲ አገልግሎት ያላዩ ሰዎች ይልማ ነው እንዴ ብለውላ የሚመጡ ሰዎች አጋጥመውኛል። እኔ እኮ አሁን አጠፋብኝ እኮ እኔ በቆንኩ ቁጥር የይልማን እየዘመርኩ ነው ወደ ሌሎቹ መዝሙሮች የሚሄደውና አይ መዘመሬ ነው ማለት ነው። ምኑን ሁሉ እንደያዘው ታውቃለህ? እቺ የይልማ ስታይል አለች ራሱ። እኔ ያችንም ራሴ አብሬው ርሽዋለሁ። ብዙ ጊዜ ከመሳሪያ አጃቢዎች ጋር እንጣላለሁ፣ መሰንቆ ወይም ክራር ጋር ለቀው በዛው የሚጨርሷል እየዘመርን ማለት ነው። ትክክል። ፍጹም ደግሞ እኔ እንደሱ አልወድ። አንደኛ ስዘምር አውደ ምረት ላይ አገልግሎት ላይ እያለ ግጥሙን ስላወቀው ዜማውን ስለምትችለው አይደለም
መጀመሪያ መዝሙሩ አንተ ውስጥ መግባት አለበት ትክክል አፍህ የሚናገረው ቃል አፍህ የሚያወጣው ግጥም አፍህ የሚያወጣው ዜማ ጆሮ ውስጥ ገብቶ የራስህን መጀመሪያ መቀየር አለበት ስትቀየር ማለት ስትመሰጥበት የወጣው ነገር ስትመሰጥበት እዛም ሄዶ ስራ ይሰራል ይመሰጣል ህዝቡ ተቃሉ ጋር ይሆናል ከዝማሬው ጋር ይሆናል ወደ ዓላማው ያሳካል የፈለገ ይሁን በዚህ ውስጥ ሄዶ የሚሰማው ድምጽ ነው የሚፈልገው እኔ ኃጢያተኛ ሊሆን ይችላል ዘሪው ማለት ነው ዘሪው ገበሬ በጭቃጁ ሰንዴ በትናል አልበቅልም አይ ይበቅላል እኛ ውስጥም እንደዚህ ግን ሆኖ የሆነ ይሁን ግን እዛ ሰው ፊት ምእመናን ፊት አውደ ምረቱ ላይ ተቀደሰው ላይ ስከቆም ድረስ በቻል ነው መጣ ቃሉን እኛ መጀመሪያ ራሳችን ላይ መነበብ አለበት እና አንዳንድ ጊዜ መሳሪያ ምንለው መሰንቆ ክራር ምንለው ባይኖር መርጣለሁ አንዳንድ ጊዜ ምረብሽኝ ከሆነ ማለት ነው የሚበልጠኝ ከኔ ጋር አብሮ የማይዋሃደኝ ከሆነ ባይኖር በቃ ራሲ አሁን አንታም ከፍ ዝቅ ያደረከው ሰዎችን ትይዝበታለህ የኔም እንደዚህ ነው እንደ ጮክ መቅረት ከሆነ ህዝቡም ይረሳሃል አንተም ትረሳዋለህ ይሰለቻል እዚህ አይነት ግን የራስህ እንደዚህ ማጭ ነው እንደ ቤተክርስቲያን እንደ ውስጡ ዜማ እኮ የሚጮሃለ ዝግ የሚላለ ርክርክ አለ አንብር አለ ቆ ይሄ ላይ ወተህ እንዳትቀር ድፋት አለ ደረት አለ ደረት እንትባለ ጭረት አለ ከዛ በኋላ ደግሞ አስቀምጥ በቃ ቆጭ ታረብ አንብራለ ውጭም ያለው አውደ ምረቱም ላይ ያለው የዝማሬ አገልግሎት በዚህ ስርዓት መሄድ አለበት እኔ የኔ እምነት ነው እኔም የዝማሬ አካሄድ እና እኔ እንደዚህ ያደረኩ ምናልባት እኔ አሁን ርክርክ ላይ ሊሆን ይችላል የዝማሬን ማለት ወይም ደግሞ ያስጠመት ቢሆን ይችላል አንብር የሚለው ምልክት ላይ በራሴ አካሄድ ያደረኩት ይያለ መስሙሩ መስንቆ ግን ብሎ ወይም ክራሩ ግን ብሎ ይሆን ከሆነ ይዞ ይወጣል ማለት ከማንነትም ያወጣልና ወንድማችን አባታችን ዘማሪ ሊቀ መዘምራን ይልማ እቺ ነገር አለችው ያነበብኩት ነገር አንተ ውስጥ ደግሞ ይሄን ሳይ በጣም ነው እንትን ያልኩት የተነኩት ዝም ብሎ የጮኸ ሁሉ መጮህ ሁሉ ስለቻልን አይደለም ወይም ድምጻችን ስላማረ ወይም ደግሞ ቀድመን ስለተገኘን ወይም ግጥሙን ዜማውን ስላጠናን አይደለም አገልግሎቱ ምን አይነት አገልግሎት ነው የኛ መምህራን ቅድስት ስላሴ ዩኒቨርሲቲ ስማር ምን ይላሉ ቀድም የተናገርኩት ማለት ነው መምህር ዘራዳዊት አፍህ የሚናገረውን ጆሮ ይስማው ይላል ያንተ ጆሮ ሳይሰማው ሌላ ሰው ጆሮ ይሰማል ይላሉና የምናገረውን ከሰማ ነው ሌላውም ይሰማል ስለዚህ ይሄ ነገር ነው እኔ ከይልማም ከኪነጥበብም ትልልቹ መዘማሪያን አብነት እናደርገው ወጥራቸው ብቻም ሳይሆን ይሄ ህይወታቸው ይሄ ነገራቸውንም ነውና ይሄን ስላየሁብ ደግሞ በጣም በጣም ተደስቻለሁ ለማለት ፈልጌ እግዚአብሔር ይባርክ ወደ ዘማሪ ሊያቆን ይልማ ቀረው አይደል እሱ ጋር ይልማ ጋር ይሄ ጋር ቀረው አይ ያው አንድ ነው እኮ እስኪ ከይልማ አንተን መጀመሪያ የጀመርከበትን ዝማሬ አሰማ። ያው መዝሙሮቹን በማኔ ቴክልፋሬስ ብለንኛ ማኔ ያው ማኔ ቴክልፋሬስ የሚለው መዝሙሮች እኔ ለመጀመሪያ ጊዜ ሰማሁት በአውደ ምረት የጀመርኩት ብቻ ሳይሆን መጀመሪያ ጊዜ ሰማሁት መዝሙር ነው ያው ተዋህዶ የሚለው ራስ ማለት ነው መዝሙሩ ራስ ቁጥር 1 እንግዲህ ከዛ በኋላ ነው መዝሙሮቹን በደንብ ግን ከዛ በኋላ ብዙ መዝሙሮቹን አዳምጫለሁ በተለይ አገልግሎት እኔ የጀመርኩት ወደ 12 አመት 11 አመት ምናምን ገደማ ሲሆን እና ሲያጋ የይልማ መዝሙሮች ከይልማ መዝሙሮች ውስጥ ቁጥር 5 የስም በሁሉ ተመሰገነ የሚለው መዝሙር እሱን ለመጀመሪያ ጊዜ በአውደ ምረት ዘምሬዋለሁ ከዛም በኋላ ወደ 40 ምንጭ ደግሞ እንደመጣው 40 ምንጭ ደግሞ ቁጥር 7 መጀመሪያ ጊዜ እንደውም 40 ምንጭ ያወቁኝ በቁጥር 7 መዝሙር ነው። የቁጥር 7 መዝሙር ኢትዮጵያ ሆይ ተነሽ የሚለው ኢትዮጵያ ሆይ ተነሽ ክብርን መልበሽ
ጋዲስ መስጋና ይሞላልብሽ የተወደደ ነው በእግዚአብሔር ዝሽ የተወደደ ነው በእግዚአብሔር ዝሽ ንብረቱ ጠፊ ነው ከንቱ የማይረባ በግፍና ቅሚያ ባመት ሲገነባ ሲሳይሽ ብዙ ነው ካምላኬ ተሰጠሽ በረከት ለማግኘት መስራት ነው ጠንክረሽ ኢትዮጵያ ወይ ተነሽ ክብርንም ልብሽ በአዲስ መስጋና ይሞላ ልብሽ የተወደደ ነው በእግዚአብሔር ዝሽ የተወደደ ነው በእግዚአብሔር ዝሽ ይሄ መዝሙር እንግዲህ 40 ምንጭ ላይ በዚህም ገና እንደዘመርኩ በቃ ሰው ይልማመጣ አለ ኋላ ላይ ሳይሆን እኔ ነኝ በጣም ነው የደነቃቸው ዛ በኋላ በቃ አውደ ምረቱ ላይ በፍጥነት እንደወጣ ፈለጉ እንዳገለግላቸው ፈለጉ በዚያ ምክንያት እንዲህ ያገለግሉ እዚ እንዳጋጣሚ ከዛ በኋላ ወደ አዲስ አበባ እንደገና ከተመለስኩ ወዲህ የዛሬ 16 አመት ገደማ ይልማ ጋር ተገናኘን ባካል ለደታ ቤተክርስቲያን መጀመሪያ ጊዜ ይልማ ጋር የተገናኘነው ለደታ ቤተክርስቲያን ነው ማደረሰባት እና እዛ ያሉ ልጆችም በጣም ቀናዎች ነበሩ ሰንበት ትምህርቱን መዘምራን ልጆች እንዲሁም ያው ደምረቱ ላይ በጣም የምንወደው መምህር ዳንኤል አወቀው መምህር ዳንኤል አለ እነሱ በጣም ትጎዎች ነበሩ አጎቴ ነፍሱን ይማረው አሁን በህይወት የለም ልደታ የነበረ አጎት ነበረኝ እሱ በቃ አንተ መዘመር አለብህ ብሎ ወስዶ እዛ ያገለግልኩ ያለ ለመጀመሪያ ጊዜ እኔ የኢልማን መዝሙር የርቀ ሰነድ ነሽ የሚለው መዝሙር ስዘምር ይልማመጣ ራሱ ይልማመጣ ይልማ ምን እንዛው ነው ተዋወቀው እንዴት ነበር ይያልከ ዘመርከ የርቀ ሰነድ ነሽ የሚለው እኮ እስኪ እነሳው የርቀ ሰነድ ነሽ በሰማየ ታየ ቀስተ ደመናዋ ድንግሎ ያንቺው ነሽ ከኖኅ ጥፋት ከቁጣው በኋላ አምላክ ስላረገ ቃል ኪዳን መሐላ የሰው ልጆች ጥፋት በምድር ሲበዛ ትዛዙን ሲቃወም ሲሽር እንደ ዋዛ የቁጣው ሕፃናት ንፍሊም ሲወለዱ መጠለያው መርከብ አንቺ ሆይ ዘመዱ የእርቅ ሰነድ ነሽ በሰማየ ታየሽ ቀስተ ደመናዋ ድንግል ሆይ አንቺው ነሽ ከኖኅ ከቁጣው በኋላ አምላክ ስላረገ ቃል ኪዳን አለ። ይህንን መዝሙር ነው ማደረሰባት ቅድስት ልደታ ለመጀመሪያ ጊዜ ለቱም ልደታ ነበረች ልደትዬ እዛ ይህን መዝሙር ስዘምር ይልማ መጣ። ይልማ መጣና በጣም በቃ አቅፎ ነው የሳመኝ መጀመሪያ። እዛ በኋላ በነገራችን ላይ ይልማን እዛ ካገኘው ወዲህ በተደጋጋሚ ወራይል ይዞኝ እንትን ብሏል። ወራይል ቤተክርስቲያን እዛ በተደጋጋሚ እንገናኛለን፣ እዛ እናገለግላለን። ምክሩ በጣም ልዩ ነው።
ካገኘ ደግሞ ዝም አይልም። እኔንም ይዞኝ ዝም አይልም ካገኘ። እንደውም በቃ ከዛ በኋላ ይዞኝ የተወሰኑ ቦታዎች አብረን ተሽከርክረናል እና ማስታውሰው ይልማን በአካል ለመጀመሪያ ጊዜ ሲዘምር ኢሳያስ በትንቢት የሚል መዝሙር ነበር። እሱ መዝሙር ነው የዛነት እሱ የዘመረው። ኢሳያስ ትንቢት እንደተናገረ የድንግል ትሕትና እጅግ ከፍ ያለ ነው። የዘላለም ብርሃን አምላክ ስለሰጣት ጨረቃን በሌሊት ፀሐይን በመዓል አያስፈልጓትም ለእርሷ ሊያበሩላት አያስፈልጓትም ለእርሷ ሊያበሩላት ፀሐይ ስልጣ ከድንግል ተወልዶ ብርሃን ለሳለች ፍጹም ተዋህዶ ባንቺ ልዩ ፋና እንሄዳለን እንጂ ድንግል እናታችን የዓለም አማላጅ ይመስለኛል። አንድ ጊዜ የምታስታውስ ይመስለኛል እኔ አንተ ሆነን በዚህ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ከይልማ ጋር ጋብዘው ነበር። አዎ ሚኪ እንግዲህ እንንገር እስኪ። ያኔ አንተ ገና ያው ልጅ ነህ። አሁን እንደዚህ በግዙ ሲያዩ የሁለታችንም ታላቅ ትመስላለህ አይደለም ግን እና የኔ ስለማይኝ የማይመረመር ነው የሚሉኝ እኔ የማይመረመር ይሉኛል ብዙዎች። ወልጊዜ ትንሽ እንደው ማሁን ጤማ አወጣሁና ደዛኔ የማይመረመር ይሉኛል። እንከን ማለም ይያሉ ነው የሚጠሩ። እድሜው ዘመኑ አይታወቅም። ወስከላ አሁን እሱ ትልቅ ይመስለ እና ምንድነው አጋጣሚ እኔ በጣም የተደሰትኩት ከይልማ ጋር እንትና በኃይሉን ፈልገናችሁ ነው ሲባል በጣም የተደሰትኩት። ይልማም ከኛ በላይ የተደሰተው ታስታውስከው በጣም በህይወት ይያለው እንዲህ አይነት ፍሬዎች መኖራቸው ማየቴ ብሎ በጣም የተደሰተው ገነተ ጽጌ ቅዱስ ጊዮርጊስ የትንሣኤ በዓል ምክንያት በማድረግ ልዩ ዝግጅት አዘጋጅተው ሶስታችንን ጠሩ እና ይልማ መሀል ሆኖ እኔ በዚህ በኃይሉ በዚህ ሆኖ ኢንተርቪው እያደረግን ቆይታ አድርገናል እና አንድ መዝሙር መጀመሪያ ይልማ ዘምሮ ከዛ ያንኑ እኛም ዘምረን ታስታውሳለህ ማለት ነው። የመስቀሉ ፍቅር የሚለው መዝሙር የመስቀሉ ፍቅር ሲገባ ነው የሚለው መዝሙር አንዱ እሱ ነው። አንዱ ደግሞ ያንተም መዝሙር ነው ማለት እንት የኛ ጌታ የኛ ጌታ የኛ ጌታ። አዎ ያንተም መዝሙር እኔ ይልማ አንዱ የመስቀሉ ፍቅር የሚለው ነው። አንዱ ደግሞ የኛ ጌታ የሚለው ነው። በቸርነት ታደገ የኛ ጌታ በቸርነት ታደገ የሚለውን ይልማ መጀመሪያ ያለው ከዛ ነው ያልኩኝ። ከዛ ባህሉ አለውና ሰው ቆሞ ነበር እንደዚህ ያጨበጭባል። እና እኔም በጣም ደስ የሚለኝ ነገር የቴክኖሎጂው ዘመን አሁን የተነፈሰና ተደርሳለች የመለው አለምና ሊቀመዘምራን ይልማ በርግጠኝነት እየሰማ ነው። ልጆቹም የወለዳቸው ልጆች እነ እግዚአብሔር ይልማ እየሰሙ እና ይሄንን በህይወት ይያለ እነ ኪነጥበ እነ መርጌታ ፀሐይ በህይወት ይያሉ መላከ ሰላም ታደለ ፊጣ እነዚህና ሌሎችም በህይወት ይያሉ በእነሱ እንዲህ በእንደዚህ አይነት እኛ ስላስተዋወስናቸው በጣም ደስታዬ ከፍ ያለ እናንተም ደስታ ከፍ ያለ ነው ይሄ እጅግ በጣም። እስኪ አንድ መዝሙርን ሳንሰማ እንዳንድ ቀር አንተ ደግሞ የሰራቸው መዝሙሮች አሉና ቅድም ክራላይሽን ሰምተናል። ይሄ ክራላይሽን በእንትን በኮሌክሽን ከነሊ ቀደ ዲያቆናት ነቢዩ ሳሙኤል ሌሎችም አሉበታል። ነቢዩ ሳሙኤል ለኔ ሮቤል ዲያቆን ሮቤል ማቲያስ እንደገና ደግሞ ዘማሪ ኤፍሬም ያሰላው ልጅ ማለት ነው። ያሰላው ልጅ እግዚአብሔር ይያለም ዘምሮ። አዎ እና የኮሌክሽን መዝሙር ነው እሱ ይኮሌክሽን ግን ብቻ የዋጣቸው ሁለት መዝሙሮች አሉ። እነሱ እስኪ አስተዋውቃቸው እና ስላሰሙ ይሆናል። አዎ ከዛ ውስጥ የሰራዋቸው አንዱ የመድኃኒት ድልድይ የሚል ነው። ርዕሱ የመድኃኒት ድልድይ የሚል መዝሙር ነው። ብዙ መዝሙሮች ተዋል። አርምሞ ጸራዓት
በሌለው ውዳሴ የሚል ጋዜጣ ዓለም ቅዱስ ስላሴ መዝሙር ለሚያንጸባርቅ ነደ እሳት ኢትዮጵያዊ እንቁ እና ከዛ ውስጥ አንዱ አርመሞ ጽራት የሚለውን ለዘመረው መንግስቱ የጸና የማይናወጥ ስልጣን ጌትነቱ የማይለወጥ አርመሞ ጽራት በሌለ ውዳሴ እንዘምራለን ለቅድስ ስላሴ ለቅድስ ስላሴ አርመሞ ጽራት በሌለ ውዳሴ እንዘምራለን ለቅድስ ስላሴ ለቅድስ ስላሴ የአብርሃም የይስሐቅ የያዕቆብ አምላክ የፍጥረት መጋቢ ዘውትር ጽባወ ሰርክ በምሕረቱ ጥላ ሁላችን መንፈሳችን አርፏል። ይኸው ስላሴ ምስጋና ይገባል። አርመሞ ጽርዓት በሌለ ውዳሴ እንዘምራለን ለቅድስ ስላሴ ለቅድስ ስላሴ የሚል ነው። እንግዲህ ተመልከት፣ አሁን ይሄ መዝሙር ሲዘምረው አሁንም የልማን ዘመረ ነው የሚሉት፣ ግን የራሱ መዝሙር ነው። አሁን በቅርቡ ደግሞ አዲስ ተዘጋጅቷል አይደለም? አዎ፣ አሁን በቅርቡ የተዘጋጀ አዲስ መዝሙር አለ። የእውነት ምና ያለብሽ የሚል ረሱ። እሺ፣ እመለሳለሁ። የእውነት ወደ ሚኪ ሊድና እንግዲህ ማጠቃለያው ነው የምንሄደው። አንተስ የራስህን መዝሙሮችን አዘጋጅተሃል አሰምተሃል? ሰው በጣም ቆይቷል እንትን ካሉት አሁን ሁለት ኮሌክሽን ስራዎች ሰርቻለሁ። እንግዲህ እግዚአብሔር ቢፈቅድ ከዚህ በኋላ ያው ቴክኖሎጂውን ረቋል በደንብ ሰው በቀላሉ የኛን ስራዎች የሚያገኙባቸው እድል በጣም የሰፋ ነውና እንግዲህ በዩቲዩብ ላይም አሁን እግዚአብሔር ቢፈቅድ የትንሳኤ መዝሙሮችንም ሰራለሁ። ሁለተኛ ትልቅ እቅድ አለኝ። እቅዴ ምንድነው? በፊት የነበሩ ዘማሪያኖች አሉ። አሁን የነመርጌታ ጸሐይ መዝሙሮች አብዛኛው መመን አያቃቸው በብዛት ማለት ይቻላል። ብዙ ቦታ ሲዘመሩ አልሰማም፣ ሰንበት ትምህርት ቤቶችም ሲዘምሯቸው አልሰማም። በጣም እንደናንተ ቆየት ቆየት ያሉ አገልጋዮች ናቸው ሲዘምሯቸው እነሱን የምሰማውና አሁን ላይ ያለነው አገልጋዮች ራሱ በብዛት አንዘምራቸውም። አንዳንድ ዘማሪዎቻቸው የነ መርጌታ ብርሃኑ የነ ቀሲስ አበበ አብርሃን ውድነ የነሱን ዘማሪያን ብቻ በህይወት ያሉትን እያስፈቀዱ ራሳቸውን ፈቃዳቸውን ጠይቄ የነሱን መዝሙሮች ዜማቸው ሳይበላሽ ግጥማቸው ሳይበላሽ ባለመርትነታቸው ሳያጣ የነዚህን መዝሙሮች ለህዝቡ እኚህኚ ነበሩ ቀደምት የነበሩ ዘማሪዎቻችን መዝሙርን ያስተዋወቁን እንድንዘምር የኛን መንገድ እንትን ያሉልን እነሱ ናቸው ያሳዩን ብዬ ለህዝቡ ባበረክት በጣም ደስ ይለኛል። በዚህ አጋጣሚ የሚያዩትም ከሆነ እንደነዚህ አይነት ነገሮች ፈልጋለሁ። እድሉን የሚድ አሁን በጣም ስለመጠቀም ስለመፈልግ ማለት እድሉን ስለ ለህዝቡ የሚደርሱበትን መንገድ እሺ ስጋ አናንስቶ በማርያም አደረ ቃሉን በነቢያት ቀድሞ ያናገረ ቃሉን በነቢያት ቀድሞ ያናገረ ቀድሞ ያናገረ ቃል በቃሉ ተናገረ ቃል በቃሉ ተናገረ ማርያምን አከብራት እግዚአብሔር መረጣት ቃል ተናገራት ድንግል ሰገዱልሽ መላእክት በራማ ባንቺ ላይ ስላለ የመላእክት ግርማ
ባንቺ ላይ ስላለ የመላእክት ግርማ የመላእክት ግርማ ቃል በቃሉ ተነገራት ቃል በቃሉ ተናገራት ማርያምን አከበራት እግዚአብሔር መረጣት ቃል ተናገራት። እኝን ይመስላል መመርጌታ ፀሐይ ነው። መመርጌታ ነው እና ይህን ሰሙታል እንግዲህ ፈቅጀላ ነው የሚሉ እንግዲህ ያው መመኑ በደንብ ማወቅ አለበት። ቀደሙ አባቶቻችን ማነርሳ የሚለውን ስመላለ ምረቱ አዎ ስመላለ ምረቱ እኔ አሁን ሁሌ መነሻ አድርጌ ብዙ ቋንቋ ነው የዘምር ስል በዚህ ነው ተሽጋግሬ ሄጄ የምዘምረው። አንድ ጊዜ አብረን ስንመጣ ከሞጆ በጣም ደነቀኝና ተሰጦ ይጸጋው ተሰጦ ይገረመኝና እስኪ ቋንቋ ይነሽ ዘምርልኝ አልኩት እና የዘመረልኝ ከጎኔ ይልማ የዘመረልኝ ይመስለኝ ነበር። ዞር ስል ሚኪ ነው። እስኪ እዚህ አሰማቸው እስኪ እንዴት እንደዘመርክ ነው። እሺ ቋንቋይንሽ ድንግል መቋሚያዬ መልስ የማገኝብሽ ከጌታዬ መልስ የማገኝብሽ ከጌታዬ ባንቺ ቅርብ ያለው አምላኬ ፊት ቤቴ ሞልቶልኛል በበረከት ቤቴ ሞልቶልኛል በበረከት ቋንቋይነሽ ድንግል መግባቢያዬ መልስ የማገኝብሽ በጌታዬ መልስ የማገኝብሽ በጌታዬ ባንቺ ቅርብ ያለው አምላኬ ፊት ቤቴ ሞልቶልኛል በበረከት ቤቴ ሞልቶልኛል በበረከት። በምን ስራዬ ነው በምን ስራዬ ነው ከፍቶ የቆምኩት መቼ መቅቼ ነው ማን የጠራሁት አስታራቂ እናት አንቺን ስለሰጠ ስለሰጠ ቃል ኪዳንሽ አቤት ልጄ አለ ስለ ቃል ኪዳንሽ አቤት ልጄ አለ ቋንቋይነሽ ድንግል መግባቢያዬ መልስ የማገኝብሽ ከጌታዬ መልስ የማገኝብሽ ከጌታዬ ባንቺ ቅርብ ያለው አምላኬ ፊት ቤቴ ሞልቶልኛል በበረከት ቤቴ ሞልቶልኛል በበረከት። አሁን ሙሉ ስራ ሰርተሃል ጨርሰሃል? ሙሉ ስራ ሳይሆን እኔ በነጠላ አድርጌ ዩቲዩብ ላይ ለመልቀቅ ነው እንግዲህ እግዚአብሔር ከፈቀደ። ሙሉ ስራ እንዳሰራ ያደርገ ምንድን ነው ያው ሙሉ ስራ እንዳልሰራ ያደረገኝ ያቅም ማነስ ምናምን ሆኖ አይደለም። እኔ መዝሙርን እንዴት አየዋለሁ ልክ እንደናንተ አሁን የናንተን መዝሙር እኛ እንደምንዘምረው የኔ ልማን የነ ኪነ ጥበብን የሁላችሁንም መዝሙር እኛ እንደምንዘምረው የኛም መዝሙር በዘማሪያኖች መዘመር አለበት የሚል ሳቢ ውስጥ አለ። ሁሌ የተሳካ ስራ ሁሉም ሰው ሊዘምረው ሊወደው የሚችለውን ስራ መስራት ይፈልጋሉ። ግብቼ ስቱዲዮ መቀረጽ ቀላል ነው። አሁን ሁሉም እንደ አልኮ የብዙ እንትኖች ቴክኖሎጂ ነገሮች የረቀቁ ስለሆኑ አይከብድም ቀለል ያለ ነው። እና ምንድነው እኔ ማስበው ሁሉ ጊዜ ስራ አሁን አንድ ስራ አሁን ቋንቋይነሽ ከሆነ ቋንቋይነሽ ዛሬ አፍርቷል ፍሬ አፍርቷል ሌሎች ስራዎች እኔ ደግሞ ነገ ብሰራ ዝም ብዬ በቃ ሰራ አድርጌ ሰራ ለማባል ብሰራ ልጄ ይሞታል ልጄ ነው ለኔ። አንድ ስራ ባወጣው ቁጥር አንድ ልጅ እንደወለድኩ ነው ቆጥሮና ካልተዘመረ በቃ ያው የሞተ ሆኖብኛል ብዬ ነው ማስበውና ጊዜ ለመውሰድ ነው። ብዙ አይነት ያገልግሎቱንም ሰው ምን ያክል ምን በምን አይነት መንገድ መዝሙርን ይፈልጋል ግጥም ዜማዎቹ ሲሰሩ እንዴት መታሸት አለባቸው ከኔ ጋር አንድ መዝሙር ሲሰራ ቢያንስ በደንብ ሊዋሃደኝ ይገባል በያሰባለሁ። በዛ ምክንያት ነው አውቄ ያዝ ያደረኩት እንጂ መስራቱ ማበደን በቀላል ነበር። እስኪ ተሳካ ስራ ሰርቻለሁ ያልከው ነው ሲዘምርልኝ ያንተ ስራ ስካውን እኔ ኮሌክሽንም ይሆን ኮሌክሽንም አልተሳካም ብዬ ነው ማሰበው። ምክንያቱም እኔም አልዘመርኩትም በአጋጣሚ ካሴት ማውጣት ያገልግሉት ጥግ አድርገን ነበር እናስበው
ያው ግልጽ ስለምናገር ካሴት ማውጣት ያገልግሉት ጥግ አድርገን ነበር እናስቦና ካሴቱ ምን ያክል ወይም መዝሙሬ ምን ያክል ህዝቡ ጋር ገብቶ ተዘምሯል የሚል እንትኑስ እኔም አልዘመርኩትም እንኳን ህዝቡ ሊዘምረውና ቢቻል አሁን ራሱ እሱን ስራ መስተካከል ካለባቸው በርግጥ ቆንጆ ስራዎች ነበሩ በወቅቱ ያው ይሄ የቲፎዞ የምንም እንትን ስለነበረ ነው እንጂ እነዛን ስራዎችም አንድ ላይ አድርጌ እግዚአብሔር ይፈቅድ እንትን ልዋለው ግን ቆንጆ ስራ ነው ማልባት ደሞ ለኛ ለኛ ጆሮ ያለው ተስፋ አንቺንሽና ወልደሽ ምድኑን ሰጠሻልና ዳግማዊት ሔዋን እንልሻለን ለወልድ ማደሪያው ስለሆንሽልን የአበው ተስፋ አንቺንሽና ወልደሽ ምድኑን ሰጠሻልና ዳግማዊት ሔዋን እንልሻለን ለወልድ ማደሪያው ስለሆንሽልን ምድርና ሰማይ ያገናኘሽ ለቃሉ ማደሪያ ዙፋን የሆንሽ ተስፋ ያደረገሽ አዳም በልቡ ወልደሽ መድኑን ሰጠሽ ለዓለሙ የአማልክት አምላክ እናቱ ነሽና ንጽሕተ ንጹሐን ይድረስሽ ምስጋና የአማልክት አምላክ እናቱ ነሽና ቅድስተ ቅዱሳን ይድረስሽ ምስጋና እንዴ ያለ የሚከተል ዝማሬ ታዲያ ከዚህ በላይ ተሰካ ስራ ግሩም ነው ኮኒኩ ለዚህ ኮን ለስማው ያልኩት ምናልባት በአንተ እይታና በአንተ እንትን ነገሮች ሁሉ ግዜ አንተ ላይ ላንተ ነው የሚያምረው የሚያስተላው የሚያየው ሰው የሚሰማው ሰው ደግሞ ሲያየው ሲያመገመው ጥሩ ነውና እኔ ይሄ በጣም በጣም ነው ተሳካ ነው የነ ማሰለው ሰራው በጣም ተመስገን ስራ ነው ደግሞ ይጨመርበት የይልማ ዝማሪዎች አንድ የሚለዩበት ባህሪያት አሉ። ለኪ የክርስቲያን የማህሌት ገምቦ ምን ላቸዋል ዘው ዘው ቅኔ ማህሌት ውስጥ ማለት ነው ከዛ ያራቁ እንደዚህ አይነት ናቸው ዜማዎቹ ዛት ማለት እና አሁን አንተ የዘመርኩ እንደዛ እንደዛ አይነት ቅድም ባርሙ ስርዓት ወንድማችን ዘማሪ ባህሉ ዘመረው እና አንድ መዝሙር ወክር ያለው እኔ እንደዛ አይነት እንደውም አሁን መዝሙሮቹ ወደዛ አካባቢ ወደ አሁን ቁጥር 7 እንደዛ አይነት ናቸው ለሚጠሩት ባለጸጋነ ቸርነቱ የባህሪው አንድ ደግሞ ቁጥር 4 ላይ ሰራውት አለ ቁጥር 4 እግዚአብሔር ሆይ በድንኳን በመቅደስ ማናደር ይችላል በይቅርታ ያለፍከው ባትጎበኘው ሁሉም ሰው በደሏል እግዚአብሔር ሆይ በድንኳን በመቅደስ ማናደር ይችላል በይቅርታ ያለፍከው ባትጎበኘው ሁሉም ሰው በደሏል እና ይመስጠኛል እንትኑ የዜማ ወራረድ እሱ አንደኛ ከበሮ ራሱ ከበሮ ልክ ማለት ገምቦ ስንጀምር እንደምናደርገው ነው ከዚህኛው ኖርማሉ ወጣ ይላል እና ወደዛ ይርኩ ነው ያልኩ ለዛ ነው አንተም እንደዛ አይነት ስለሆነ ነው እንግዲህ እየሰማን ነው ህዝቡም እየሰማን ነው ይልማም እየሰማን ነው እግዚአብሔር አገልግሎታችን ይበልጥ ያስፋልን ነው ማለት ወደ መጨረሻው ወደ ማጠቃለያው ቤት ባይሉ አግብታል ያውም አንተ ባገባበት ወዴ እኔና ባይሉ ያገባንበት ዘመን ብዙ አገልጋይ ያገባበት ዘመን 2011 እኔ መስከረም 6 ሳገባ መስከረም 12 ሳገባ እሁድ አግብቼ እሱ ቅዳሜ በማግስቱ 13 እሁድ መጋቢያ አዲስ ሄኖክ አንቴ ከዛ በኋላ ነዲቀ ዲያቆናት ነብየ መምህር ዮናስ መምህር ባህሩ ተፈራ መምህር ጳውሎስ መልካ ስላሴ በዛ አመት ነው ሌሎቹ አሁን እነዚህ በደም ስለሚያውቃቸው ይሄ እንጂ የቤተክርስቲያን አገልግሎት በርከት ያለ አገልግሎት ዘመነ መራውያን በእውነት የነበረበት ዘመን ነውና አግብታል እንዴት ነው ልጅስ እንዴት ልጅ አለች እና አነሰች አንዴ ሴት መሆኗ ቁጥሩ ነው ብዙ ነች መቤታችሁ ካንዲት ነው አንዲት እሺ
እንዴት ነው አሁን ያለው ሁኔታ? አግልግሎት በፊት ከትዳር በፊትና ከትዳር በኋላ ያለው ሁኔታ እንዴት አየው? በመሰረቱ አግልግሎትን አንዳንዴ እንደጋብቻ ያህል ታየው ትችላለህ። ማለት ስትወደውና ጠልቀ ስትገባ ምትረሳበት ዘመን አለ፣ ቤተን ሁሉ ምትረሳበት ጊዜ አለ፣ ወቅት አለ። ማለት ሁሉም በአግባቡና በስርዓቱ መሆን እንዳለበት አምናለሁና እኔ በብዛት ቤት ውስጥ የኖርኩበትን ጊዜ አላስታውስም። እውነት ለመናገር ያው መውጣበትንም የሚሄድበትንም አካባቢዎች እንደውም በማህበራዊ ሚዲያ ላይ እገልጻለሁ የት እንደገባው ከከተማው ጀምሮ እስካለሁበት። በአገልግሎትም ገጠር ከተማ ብዬ አለኝም። የራሴን አሻራ ማኖር ስለምፈልግ እግዚአብሔር እስከሰጠኝ እድሜ ጤና ድረስ እና ሁለቱንም አስማምቼ ለመሄድ ነው እያደረግኩ ያለሁት። በአገልግሎትም ውስጥ እንደገናም ደግሞ በዚሁም ደግሞ በትዳር ህይወትም ባለው ሁኔታ ላይ ማለት ነው። ነገር ግን አሁን ላይ ብዙ የምናያቸው ነገሮች አሉ። ምናልባት ያው መጨረሻ ስላልከኝ ሀሳብ ማስተላለፍበት ነገር ይሆን አይሆን እንግዲህ ከጠየቀኝ ነገር ጋር ከሄደ ከሚል ነው። አሁን በህይወት ማገልገልና አሁን ቅድም በካሴት የሰማናቸው በህይወት የኖሩ አገልጋዮች ነበሩ። እነ ዘማሪ ይልማ፣ እነ መርጌታ ፀሐይ፣ እነ ብርሃኑ ውድነ፣ እነዚህ እነ ታደለ ፊታ በድምፅ ብቻ አይደለም በህይወት ጭምር የኖሩ ናቸው። በአገልግሎትም ረጅም ዘመን አገልግለው የደከሙ ናቸው። ለዚህ ነው ፍሬያቸው ዛሬም ድረስ እያፈራ የሄደው እና ወደ ታች ወርዶ ቤተክርስቲያንን በመላው ቦታ ዞሮ የማገልገሉ ነገር በጥቂቶች ሰዎች ልብ ውስጥ ብቻ ነው ያለው። ጥቂት አገልጋዮች አሉ ሄደው ወርደው አገልግለው ህዝቡ ተደስቶባቸው አልቅሶ ንስሐ ገብቶ ንስሐ እንዲገባ አድርገው የሚመጡ አገልጋዮች ከመምህራንም ከዘማሪያን አሉ፣ አውቃቸዋለሁ። የዚያን ያህል ደግሞ እንደ ብዛታችን የማየው ድክመት አለ እዚህ ላይ እና ለእኔ የመጀመሪያው አገልግሎት ወደ ታች ወርዶ ይሄ ያለኝን ጸጋ ለህዝቡ ፌስ ቱ ፌስ እየተገናኙ መስጠት ነው። አንዱ ይሄ ነው ብዬ ነው የማምነው። እና አንዳንዴ የእኛም ህይወት የካሴት ህይወት የሚሆንበት ጊዜ አለ። ካሴት ላይ ብቻ ሆነን የምዕመናንም ህይወት ደግሞ የካሴት ህይወት ብቻ እንዲኖረው አድርገን ደግሞ ምንቀርጻቸው ምዕመናን አሉ። ካልተከፈተ ማይዘምር፣ ካልተዘጋ ማያቆም ማለት ነው። ስለ ጌታ ፍቅር ስትል፣ ስለ ቤተክርስቲያን ፍቅር ስትል ትዳርህን ተው ሳይሆን ትዳርህንም ልተው ትችላለህ፣ ልጅህንም ልተው ትችላለህ፣ ያለህን ነገር ትተህ ትችላለህ። ግን ቤተክርስቲያን ለዘላለም የምትኖር ናትና በቃ ለዚህ ነው በቤተክርስቲያን ውስጥ የእንጀራ እናት የእንጀራ ልጅ የሚባል የለም። ሁሉም የቤተክርስቲያን አገልጋይ ነው። ሁሉም የቤተክርስቲያን አገልጋይ ግን ፈርስት መሆን ያለበት ለቤተክርስቲያን ስርዓቷ ሲጣስ ለምን ማለት አለበት። ዶግማው ሲጣስ ለምን ይሄ እንዲሆነ ሲባል ለምን ሆነ። በተሐድሶ ላይ እንነጋገር። እንደው ሚዲያውን አጋጣሚ ውስጥ ላገኘ ስለ ተሐድሶ መናፍቃን ስናነሳ አንደኛው የቤተ ክርስቲያን ልጅ የተሐድሶን በመናገሩ ለቤተክርስቲያን የሚቆረቆረው እሱ ብቻ፣ ሌላኛው ደግሞ ድምፁን አጥፍቶ ዝም ብሎ ይሄ ምን ማለት ነው? እኔ ይሄ አይገባኝ። እኔ ስለ ተሐድሶ እንደምናገረው በቤተ ክርስቲያን የሚኖር ማንኛውም አገልጋይ የቤተ ክርስቲያን ልጅ እኩል መናገር እኩል ቤተክርስቲያንን የሚመጠበቅ ግዴታ አለበት። ይህ ሲሆን ነው ህይወታችንም ውስጥ እግዚአብሔር የሚገባው በፍሬ የምንባረከው በአገልግሎታችንም ደስተኛ የምንሆነው በህይወታችንም ደስተኛ የምንሆነው ከታች የመጡትን በዚህ መልክ ነው መቅረጽ ያለብን ብዬ አስባለሁ። እና እንደዚህ አይነት ነገሮች ስላሉ በተለይ አሁን ባለው የተሐድሶ መናፍቃን እንቅስቃሴ በጣም ልንጠነቀቅ ይገባል። ተሐድሶ አለም የለም ወይ እያለ የሚጠይቅ አገልጋይ ምን መኖር የለበትም። አለ ተሐድሶ፣ ተሐድሶ የሌለበት ዘመን የለም። በየጊዜው መልኩን እየቀያየረ ነው የሚመጣው። እንዴት እንደሚያገኙን እንዴት እንደሚያጠቁን በየት በኩል ቤተክርስቲያንም አገልጋዮችንም ገዝግዘው መጣል እንዳለባቸው እነሱ ጠንቅቀው ያውቃሉ። የእኛ ልጆች ግን አብዛኞቹ ይሄ መረጃ መከታተል የመያዝ ፍላጎት የማሳየት ነገሮች የሉ እና አንዳንዴ በተለይ የሚጠረጠሩ ሰዎችን ጀጅ እያደረግ መመለስ አለመመለሳቸውም ከራሳችን እይታ ብቻ ከኔ ምልከታ ብቻ አገልጋይ ነው ብሎ የመቀበል የዋህነት አካሄድ አለ እና አካሄዱ ከቤተክርስቲያን ስርዓት ጋር ከቤተክርስቲያን አስተምሮ ጋር ከቤተክርስቲያን ሕግ ጋር እንዴት ይገናኛል? በምን አይነት መልክ ነው አንድ አገልጋይ ሲመለስ እንዴት ተመለሰ? ምን አደረገ? ቀኖና ማን ሰጠው? የተቀበለ
ከዛ በኋላስ አገልግሎቱ ምንድነው? በእውኑ ቤተክርስቲያን ለማገልገል ብቻ ነው የተመለሰው ሰውየው? በጣም በጣም ትልቅ አሁን ወቅቱን የተጠበቀና መሆንም ያለበት አንድ አገልጋይ የሚጠበቅ ነገር ነው። ምክንያቱም አገልጋይ ተብለን የቆምነው በቤተክርስቲያን ነው። ቤተክርስቲያን ደግሞ በውስጥም በውጭም የሚገዘግዛት ሊጥላት ይፈልጋል ጠባቂዋ የግድ። በእርግጥ መንፈስ ቅዱስ ነው የመሰረታትም ክርስቶስ ራሱ ነው በደሙ የመሰረታት ያጸናትም ሐዋርያት በትምህርታቸው ጻድቃን ማን ነው ሰማያታት በደማቸው አጽንተዋታል። ግን የኛ ድርሻ ደግሞ ምንድነው? የኖርንባት ነው ወደንም ጠላንም ያለን የቆምነው ምናወራው ማን ስለሷ የኖርንባት ስለሆነ ማለት ነው። እሺ የዚህኛው ትውልድ ደግሞ እስኪ አንተም አግብተሃል ያው ያየን ነው በቅርብ ነው ከኛ በኋላ ነው ያገባው አገልግሎትም ከኛ በኋላ ነው። እንዴት ነው በቤተክርስቲያን አሁን የመጣ 11 ሰዓት የመጣ 6 ሰዓት የመጣ ይላል እኩል ነው ሁሉ አንዳንዴ አንጋፋና ቀርፋፋ ይባላል። አንጋፋው ቀርፋፋ ሊሆን ይችላል ትናንት መጣ የተባለው ሊነጥቀው ይችላል አክሊሉን ማለት ነው። እና በመምጣት በመቆየት አይደለም ስንት አመት የቆዩት ሐዋርያት ሳይጠቀመበት ክርስቶስን በደለኛ የሆነችው ማርያም መግደላዊት በዛች በደቂቃ እየተጋፉ ያላዩት ያላመኑት የተዋህዶ አምላክ ሰው ሆነ ሰው አምላክ ሆነ ብሎ በተዋህዶ መክበሩን ያላመኑት ክርስቶስ ያላመኑት ያ ሁሉ ህዝብ ነገር ግን ሳይይ ደግሞ ጌታዬ ጌታዬ ብሎ የተዋህዶን መስክሯል የዳዊት ልጅ ወይ ማርያም ብሎ በርጠኔዎስ የአይን መገለጥ መከፈት አይደለም የልቦና አይን መከፈት መገለጥ ነውና መቅደምና መቆየት አይደለም ለልፈልክ ነውና ቤተክርስቲያኗን አንተስ እንዴት ነው አገልግሎት እንዴት አይነት ሁኔታ ነው ያለው ሁኔታ እስኪ እኔ ያው ቅርብ ጊዜ አግብቻለሁ ካገባሁ እንደም 8 ወር ነው እግዚአብሔር ይመስገን ይመስገን 18 አመት ሆኖ ስታገባ በጣም በልጅነቴ ነው ያገባሁት እኮ እንደዛ እኮ ነው አዎ እንደም ሳና ክርስቶስ መምህር ጳውሎስ ስንት አመት ነው ብለው ጠየቁኝ ሰው ከፊዚካል ጋር ስለሚለይ ጊዜ እድሜ ምናምን እኔ ብዙ ጊዜ አልናገርም እና ግን እንደዚህ ለመቅረባቸው ለሚያዩ አይቶም ለሚረዳ ሰው እነግራለሁ። 18 ተሰኛለ ያላቸው ገበቻ ተብሎ ወጭ ማለት ነው። እና እኔ በ23 ዓመት ነው አሁን 23 አይገርምም አሁን እንግዲህ ያየ ሰው ማለት ነው ላፍጠው ብዬ ነው በደንብ ይወቁ እድሜ ነው 22 ጫሮሽ ወደ 23ኛ ገብቻለሁ እግዚአብሔር ይመስገን ባለሚቲን 21 ዓመት ነው 23 ዓመት ሆነ እኔ አሁን ምክር መቀበል አድርገኝ በዛት። እሺ ከመጠቅለለይ ከመደምደሜ በፊት ሁላችን በተሰማራንበት የሚያሳዝንም ሊሆን ይችላል የሚያጽናና ሊሆን ይችላል የሚያስተምር ሊሆን ይችላል ገጠመኛለህ እኔ ሌላ ቦታ ተጋብዤ እንደዚህ ኢንተርቪው ማን ነው እንደዚህ ቆይታ ሳደርግ ያው ይጠይቁኛል ተናግሬያለሁ ከዛ ፈልጋችሁ ሰሞት የእናንተ ግን ዛሬ መስማት ፈልጋለሁ ያው ገጠመኛችንም ያስተምራል ይሄ እስኪ ባያ ለሊት ተነሳውና 11 ተኩል ላይ ሰዓቱ 11 ተኩል 12 ሰዓት ነው ከዛ ቲኬት የሚቆረጠው ያዋሳ ረፈድ ብሎ አንድ ሰዓት ነው የሚወጣው እኔ እዛ 11 ተኩል ለረሻ ናም አንድ ሊባ መጣና እግሬን እንዲመታኛል ሊሌባ መሆኑ አላቀም እግሬን ሲመታኝ ምን ሆኖ ሰው የሚመታኝ ሲል በጉም ከኪሴ ብሩን ወስዷል። ናም እለቱን ማስታውሰው አርብ ነው መቤታችን ነች 21 እዛ 1993 ዓመት ምረት ማለት እንግዲህ ዛሬ 12 ዓመት አው ናም 12 ማን 10 እኔ 13 ዓመት ልጅ ሆናለሁ እንግዲህ 12 12 13 ዓመት ልጅ ገደማ ነኝ እንደዛ ነኝ ናገና ወጪውጨኔን በቃ እና ተብለው ማህበራት ናቸው የጠሩ ማህበራት ጉባኤ ጉዞ ይዘው ይሄዱ ማለት ነው እና እነሱ ናቸው ይዘውኝ ከዚህ ይሄዱት ከዚህ ቲኬት ቆርጬ እንድመጣ አደረጉኝ እዛ እንደደረስኩ ያው ወደዛ ግን እዛ የምደርስበት መንገድ ነው አሁን እየነገርኩ ያለሁት አመተ ምህረቱ ልባብለው እነት ለመናገር ብቻ ግን ረጅም አመት ነው ወጭ 19 18 አመት የሆነው አላው አሁን እግሬን ሲመታኝ ብሩም ወስዷል ለካ ማለት ኪሴ ነው ይሉኛል ሳይ ኪሴ ውስጥ ብሩ የለም ወይ ምኩዴ ምንድነው መሆኑ አዛው ባለሁበት ድንግል ማርያም ብሬን አምጪው አልኩ ሰላም ለኪ ደግምኩ ብሬን አምጪው ከዚህ የትም አልሄድም አልኩ አንካ ምሄደው ጉባኤ ነው አንቺን ለማገልገል ነው ምሄደው ገንዘቤን አምጪ
አሁን ይወሰደብኝ እዚህ ወሰደ። በዛ ሌባው የሌቦች አለቃ ነው መጣውለ ማሙሽት ነው የምትሄደው አለ። እኔ የምሄደው አዋሳ ነው። ለምን? ለጉባኤ እና ምንድነው ሲል አሁን ብሬን ከዚህ ወሰዱብኝ አልኩ። ካንታው ተከተለኛለኝ ታሰው ያለውን ብሩንም ሊያስወስድ ጫማን ቦርሳውንም ደግሞ እንዳይወስድብህ ይለኛል። ግማሹ ከኋላ ያወራል፣ አረ ቦርሳህንም ጫማህንም እንዳታስወስድ ተመለስ። እኔ በዘት ተከተልኩት ሰውየው። ከዚህ ልጅ ብር ወስደሃል? ያ ሰውዬ የመጣኝ ሰውዬ ጋር ወሰደኝ። ቀጥታ ከዚህ ልጅ ብር ወስደሃል? አዎ። ስንት ብር? 600 ብር። መልስለት። መልስለታል። እንዴት? እኛ መልስለት፣ 5 ሳንቲም እንዳትነካ መልስለታል። ሰውየው ብሩን ወንድቶ 600 ብሩን ሰጠኝ። ያቺም 600 ብር ይዤ በቃ ርቦት ነው አዎ ርቦት ነው በቃ አልኩና 100 ብር ሰጠሁት። በቃ ርቦት ነው የወሰደው አልኩና ሄድኩኝ። አላመንኩም እንዴት ሌባ እጄ ገባ ብር ብዬ ኋላ ላይ መብራን እንደው እያልኩ በጣም በውስጥ እያለቀስኩ እየተደሰጥኩ ነው ሄድኩ ያንን አገልግሎት። አንዱ ገጠመኝ ይሄ አንደኛው። በዚህ አገጣሚ ቤታችን መሰታል ሰጠችኛው አመጣች ብሩን በቃ እኔ ቀጥታ ጥያቄ ብሬን አምጪ ነው። አሁን ነው እዚህ ወሰዱብኝ፣ አምጪ ብሬን። ሌላ ምንም ያልኩት ነገር የለም። እና ማላቀው ሰው ነው መጥቶ ጎትቶኝ ይዞኝ ሄዶ እና ይሄ ተአምርም ነው። ገጠመኝ ብቻ አይደለም ለእኔ በጣም አገልግሎትን ሳስበው ሁልጊዜ ማስታውሰው ነገር ነው። ሁለተኛው ገጠር ነው። ልም ያለ እንግዲህ ጫካ ነው። ወደዚህ ወደ እንትን አካባቢ ነው ብሄር ነው ወደ ድራሚ የሚባልበት ሀገር ድራሚ ደቡብ አላባ እና ድራሚ ሆኖ ገጠር ነው። ከተማው ስሙ ስለጠፋኝ ነው፣ ግን ቦታው እስካሁን ድረስ በጭንቅላቴ ላይ አለ። በዛን ዘመን የነበሩ የተለያዩ አገልጋዮች ነበሩ። ከታድሶ መናካንም ከኛ ጋር ሆኖ የገቡ ነበሩ። አብረን ቅልቅል የነበረ ሰዓት ነው፣ ተቀላቅለው ሲያገለግሉ ነበረ። ብቻ ሄድን። ስንሄድ ለአገልግሎት እንጀራ ቀረበ። እናቶች በጣም ያሳዝነዋል። በትሪ በመርገው በቃ ይዘው መጡ ምግቡን። ኋላ ላይ ወጡን ይዘው የመጡት በፖፖ ነው። አንተ ያለበት መስለኝ ነኝ እንጂ ምራስ ነው እኔ ገጠመኝ ነው። ይሄን ሳወራ ብዙ ሰው አንተ የመጣ ነው ለቃ እናገራለሁ። ይሄን ፖፖ ግን አዲስ ነው እና ኦሆ ፖፖ እኮ እንግዲህ አዲስ ነው። ግን አሁን አንተ ፖፖ ለምን አገልግሎት ከተማ እንደሚሆን አንተ ታውቀዋለህ። እዚህ ጋር የተመዘገበው ፖፖ እዚህ ጋር የተመዘገበው አሁን ይገርምሃል። ወጡን ያወጣሉ ብሉ ብሉ ከዚህ እያሉ ወጡን ድርግም ይሰራሉ። በቃ ግማሹ እንጀራው ምን ከሆነ እኔ በጣም አሞኛል አልኩ። በቃ ግራ ይገባኝ። እኔ ትንሽ ስጋ ወጥ ነው ያው የሚሰሩት በምስር ወጥ አድርገው በጣም የሚገርም እና እኔ ስጋ ወጥ አልበላም። ለእኔ እንትን አምጡልኝ በርበሬ በእንትን ተለውሶ በአዋዜ በምንድን ነው ትንሽ ቅቤ ያርጋችሁበት ለውሳቸው በቃ ከሰጣችሁም በእንጀራ በላለ እሱ ራሱ በቆ እሺ በቃ መቀየር አቆም በቃ ከዚያ በኋላ ምንም ይሁን ምንም መብላት ነው። በቃ እሺ እዛ በኋላ በቃ በላን ምናል ይሄን አረሳው። እንደው ያው ማሳመን እኮ ነው ማሳመን ነው። እንደው ምንድነው አንደኛ ይወለ እኛን የምንገለገልበት ፖፖ የስራ አገልግሎቱ እዛ ሌላ ወጥ ብቻ በቃ ሊና ሀውስ እዚህ የምታስበው ለሌላ አላማ የሚውል ስለሆነ እንዴት ትላለህ? በቃ እንዴት እና ንጹህ ነው አዲስ ነው በቅንነት ነው የሚያቀርቡልህ። እንደውም በተለይ ምን ያስተምረኛል እኔ ከዚህ ነገር የተረዳው አንዳንዴ ለአገልግሎት ብለው ሄደው ገጠር እንደዚህ አይነት ቦታ ገብተው ጃኩሲ የለም ወይ ብለው የጠየቁ አካላት ድሮ ነበሩ። አሁን ከኛ ቤተክርስቲያን የተለየ ሲሰብኩም ራሱ ሩኒን ድምፅ ገጠር ሄደው ሩኒ ሄነሪ ይላሉ። በቃ ኳስ ለማየት የተለያየ እና ምንድን ነው ሰው መሆን ያለበት ሰባኪ ዘማሪ ቦታው ነው። ሰባኪ የሚባለው ቦታ አማጥንቶ ቦታ እንዲህ ነው የሆንከውም ሆነ ነው። መቼም በአገልግሎትም ተደብድበ ልትመጣ ትችላለህ። ሌላ ነገር ሆነ ልትመጣ ትችላለህ። ደስ ሌለ ብቻ አይደለም የምትሄደው። ደስ ብሎት ያረፈም ሐዋርያ የለም። ደስ ብሎትም አገልግሎቱም ያጠነቀቀ ሐዋርያ የለም። ደስ እንዲለንም አይደለም የተጠራ ነው። ብቻ በተጠራንበት ስፍራ ቦታው መሆን አሁን እዚህ እናቶች እኔን አልበላም ብል
እኔ እንደዚህ ነገር አልፈልግም እኔ የለመድኩት ግን ማስጨነቅ ነው የሚሆነው በእውነቱ እና ይሄ በቃ ሰዎቹ ያቀማቸው የሆኑትን ነገር ሆኖ እስከምንመለስበት ጊዜ ድረስ የቤታችንን ባህሪ በራሳችንና በውስጣችን ግን እንደዛ ነው ያመለካከት አንዱ ይሄ ነው አስናናል ያስተምራል ያስናናል እንግዲህ መጨረሻ ሳይሽ ያሳየን ያሳየን ወዲህ ኢትዮጵያ ሀገር እግዚአብሔር ሳይሽ ያሳየን ወዲህ ሳይሽን ያሳየን የአባቶች ዘመን ተመልሶልናል አለን ኢትዮጵያ ሆይ የፍቅር ትንሣኤሽን ያሳየን ያሳየን ትንሣኤሽን ያሳየን ያሳየን ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን ትቢያሽን አራክፍሽ ሐዘንሽን ትተሽ ዳግም ትታያለሽ ሀገሬ እንደ ድሮሽ ትንሣኤሽን ያሳየን ትንሣኤሽን ያሳየን ያሳየን ትንሣኤሽን ያሳየን ያሳየን ወዲህ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን ከቁጣዋ አምልጣ ሰላም እንድታገኝ ሰውና ሰው ታርቆ ህሊናው ይገናኝ ትንሣኤሽን ያሳየን ትንሣኤሽን ያሳየን ያሳየን አሜን ትንሣኤሽን ያሳየን ያሳየን ወዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን ዲቷ ውዲቷ ኢትዮጵያ አሜን ትንሣኤውን ያሳየን ያለውን መከራውን በቃ ይበለን አሜን ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን ውድ ተመልካቾቻችን አድማጮቻችን ቆይታችን ይህን ይመስል ነበር እንግዲህ ለዛሬ ያዘጋጀሁላችሁ ማዕድ ይህን ይመስል ነበር በእናንተ ፊት በእናንተ ስም አገልጋዮች ወንድሞችን ዘማሪ ሚኪያስ ዘማሪ ዲያቆን ባህሉ እንግዲህ የሰባት አመት ፍሬ እንደያያችኋቸው ሚኪ የሰባት አመት ፍሬ ነው ያገልግሎት ፍሬ ብሏል ባያም ባህሉም የ19 አመት ያገልግሎት ፍሬ አስቀኝቶናል እኔም ደግሞ ያው ሚኪ የተወለደበትን ያክል የ23 አመት የዛሬ 23 አመት ነው እኔም ትንሽ ሆኜ ነይነም የማርያም ቢዬ የጀመርኩት የዝማሬ ከድቁናው ወጣ ቢዬ ማለት ነው እንግዲህ ይሄንን ሁሉ ደግሞ ምክንያት ሆኖን የሱን ዝማሬዎች እየዘመርን ያሳደገን ሊቀ መዘምራን የማህይሉ አው በእያለንበት ጤና እድሜ ረጅም ያገልግሎ ዘመን ይስጠው እንላለን የኛ የወንድሞቹ የታናናሾቹ ስለ ሁሉም ነገር አምላካችን እግዚአብሔር ስሙ የተመሰገነ ይሁን በሌላ ጊዜ እንደዚሁ
እንገናኛለን። ሁሉንም ሁለቱን እናገኛቸዋለን። ክብር ይስጥልን። አነሳስቶ ላስጀምረን አስጀምሮ ላስፈጽመን ለሎድ እግዚአብሔር ኮንም ስጋና ይግባው። ወስብሐት ለእግዚአብሔር። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እነሆ ማሳሰቢያ አለኝ። ቋንቋ የነሽ ሚዲያ ብዙ ነገር የማቀርብበት ሚዲያ ሆኗል። አሁን መዝሙሮችን ግን የብቻው የማቀርብበት ቻናል ከፍቻለሁኝ። ቋንቋ የነሽ ዝማሬ ብቻ የሚል ይሆናል። ሁላችሁም ይህንን ቋንቋ የነሽ ዝማሬ ብቻ የሚለውን ሰብስክራይብ አድርጉ፣ ለሌሎችም ሼር አድርጉላቸው። መዝሙሮችን በሙሉ የምታገኙት በዚህ ይሆናል። የኔንም መዝሙሮች የሌሎቹንም ቀደምትና አዳዲስ ዝማሬዎችን በዚህ ቋንቋ የነሽ ዝማሬ ብቻ በሚለው አዲሱ ቻናል ታገኙታላችሁ። በቋንቋ የነሽ ሚዲያ ደግሞ እነዚህን እስካሁን ስታያቸው የነበሩትን በሙሉ የምታገኙበት ይሆናል። ለእይታና ለመከታተል ያመች ዘንድ ለሁለት ከፍየዋለሁኝ። ቋንቋ የነሽ ሚዲያና ቋንቋ የነሽ ዝማሬ ብቻ መዝሙሮቹን የምታገኙበት ቋንቋ የነሽ ዝማሬ ብቻ ነው። አሁኑኑ ሰብስክራይብ አድርጉ፣ ቤተሰብ ሁኑ። ዝማሬዎችን፣ መዝሙሮችን የሁሉንም የኔንም የሌሎችንም መስማት የምትችሉበት አዲሱ የዝማሬ ቻናል ነው። ሰብስክራይብ፣ ቤተሰብ ሁኑ። ለሌሎችም